እግዚአብሔር እንዴት ይመለካል? ወደ እግዚአብሔር እንዴት ይቀርባል? ምን ይቀርባል ወደ እግዚአብሔር? የክርስቶስ አገልግሎት አብቅቷል ወይስ አላበቃም? እንዴት ብሎ ተገባው ሰው መሆን? እንዴት ብሎ ተገባው ሰው ሆኖ መራብ መጠማት? ይሄ መስዋዕት ምን አይነት መስዋዕት ነው? ላልታሰቡ ኃጢያቶች ወይም አንኢንቴንሽናል ለሚባሉ ሳናውቅ የምንሰራቸው ለኛ እንኳን የሚደበቅ ለኔ የሚደበቅ እኔነት አለ ምን ትሆናላችሁ አለ በዛ ማካኝነት ማህበርተኛ ወይም ተካፋይ ይሄ ዛሬ የምንካፈለው ሁላችን በጉጉት የመጣንበት የጌታ ስጋና ደም በመስቀል ላይ መስዋዕት ሆኖ ያቀረበው የመስዋዕት ማዕድ ነው ኢየሱስ ክርስቶስ ራሱን ሕያውና ቅዱስ መስዋዕት አድርጎ በመንፈስ ቅዱስ በዘላለም መንፈስ ስላቀረበ የተገኘ ነው። እግዚአብሔር ስሙ የተባረከ ይሁን። አሜን። ከመጽሐፍ ቅዱስ ዕብራውያን ምዕራፍ 9 ላይ አነባለሁ ቁጥር 11 እስከ 14 ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በመትበልጠውና በመትሻለው በጆች ባልተሰራች ማለትም ለዚህ ዓለም ወይም ለዚህ ፍጥረት ባልሆነች ድንኳን ያቺ የድሮዋ ለዚህ ፍጥረት የሆነች ነበረች ለፍጥረታዊ ሰው ለማለት ነው ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም የኮርማዎችና የፍየሎች ደም በረከሶትም ላይ የተረጨ የግደራ መድ ስጋን ለማንጻት የሚቀደሱ ከሆነ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔር ልታመልኩ ከሞተ ሥራ ህሊናችሁን ያነጻ ይሆን ይላል ጌታ ስሙ የተባረከ ይሁን ዛሬ በመስዋዕት ጉዳይ እንነጋገራለን መስዋዕትን በተመለከተ እንነጋገራለን እግዚአብሔር አምላክ ለአብርሃም በሞሬም ተራራ እንደ አቀረበለት አብርሃምም እግዚአብሔር ያቀርባል ብሎ ትንቢት እንደተናገረ እግዚአብሔር ለኛ በቀራንዮ ተራራ ላይ ያቀረበልንን የመስዋዕት በግ ለመብላት ነው የተሰበሰብነው ጌታ ስሙ የተባረከ ይሁን ለዛኔ ተሰበሰብነው ሁላችን ለዛ ነው ወይ እንጂ ሌላ የሆነ ማጂካል የሆነ ፓወር ያለው ፈሳሽና ምግብ ለመውሰድ አይደለም ግን ስለኛ ተላልፎ የተሰጠውን የእግዚአብሔር ልጅ ኢየሱስ ክርስቶስን ተሰብስበን ልንበላውና ልንጠጣው ነው ያ ደግሞ መስዋዕት ነው የተሰዋልን ሰው የመስዋዕት ሚስጥር ነው the secret behind sacrifice ከመስዋዕት ጀርባ ያለ ምስጢር ነው እንደምታውቁት አብዛኛው ሃይማኖት ሁሉም በሚባል መልኩ የመስዋዕት ስርዓት አለው እስልምና በትሄዱ ክርስትና ውስጥ ያሉት ክርስቲያኖች አይሁድ በትሉ አብዛኛው ሃይማኖት የተባለ ሁሉ የመስዋዕት ስርዓት ፈጻሚ ነው የመስዋዕቱ አይነትና መስዋዕቱ የሚሰዋበት ዓላማ ግን ከሃይማኖት ሃይማኖት ይለያያል እንጂ ሁሉም ጥንታዊ ሃይማኖቶች በተለይ ደግሞ መጽሐፍ ቅዱስ ከመጽሐፉ በፊት ራሱ ጥንታዊ ሃይማኖቶች የምስራቅ አገሮች ታሪክ ከመጽሐፍ ቅዱስ ከተጻፈበት ታሪክ ቀደምት ነው በጣም ከዛ ቀደምት መጽሐፍቶች አሏቸው ከመጽሐፍ ቅዱስ የሚቀድሙ የጥንት መጽሐፍቶች አሏቸው የጥንት ያመልኮ ስርዓት አላቸው የጥንት ባህልና ቋንቋ አላቸው እና ፋርስ የሚባሉት ማለት ነው እና ግብጻውያን ፋርሶች እነዚህ ከሙሴ መጽሐፉን ከጻፈበት ዘመን በፊት ጀምሮ ታሪክ ያላቸው ህዝቦች በእነሱ ህዝቦች ውስጥ የመስዋዕት ስርዓት ያመልኮ ስርዓት አለ እና ያን ደግሞ መንፈሳዊ ስለሆነ እግዚአብሔርን መንፈስ ስለሆነ ብዙ ስርዓቶች አንዳንድ ጊዜ ይመሳሰላሉ ግን እግዚአብሔር አምላክ ራሱ እኔ ያሆዌ ብቸኛና እውነተኛ አምላክ ነኝ ብሎ ለእስራኤል ራሱን ሲገልጥ ከአሕዛብ ስርዓትና መንገድ በተለየ ሁኔታ እውነተኛውን ሰማያዊውን ወይም በእግዚአብሔር ዘንድ ተቀባይነት ያለውን የመስዋዕት ስርዓት ለህዝቡ አስተምሯቸዋል
مصحف قدوس لاي እንደምታውቁት በጣም አስፈላጊ የተባሉ ነገሮች ወይ መጀመሪያ ይጻፋሉ ወይ ሙሉ መጽሐፍ ተሰጥቷቸው መጽሐፍ ላይ ታገኛላችሁ እስራኤል የተቆጠሩበት ያለባቸው ነገር ሁሉ የተቆጠረ የነሱ ነገር ሁሉ የተቆጠረበት ያው እግዚአብሔርኛን ስለቆጠረን የተቆጠሩበት መጽሐፍ አለ የቁጥር መጽሐፍ ዘሁልቅ የሚባል ለዋውያን ደግሞ የእግዚአብሔር ቤተ መቅደስ አገልጋዮች ካህናቶች ናቸው የከነቱን ስርዓትና መንገድ እግዚአብሔር እንዴት ይመለካል ወደ እግዚአብሔር እንዴት ይቀርባል ምን ይቀርባል ወደ እግዚአብሔር እንዴት ይጸለያል የሚለው ነገር የሚያስተምር ደግሞ ዘለዋውያን የሚል መጽሐፍ አለ ሙሉ በሙሉ ያምልኮ ስርዓት መጽሐፍ ነው ሙሉ በሙሉ የከነት ስርዓት መጽሐፍ ነው ምን ማለት ነው ትልቅ ርዕሰ ጉዳይ ስለሆነ ክህነት አንድ መጽሐፍ ሙሉ ዘለዋውያን ዘይሁዳ የሚባል የለም ዘቢንያም የሚባል የለም ዘለዋውያን የሚባል መጽሐፍ አለ እና በዛ መጽሐፍ ውስጥ ስትመለከቱ የመስዋዕት ስርዓቶችን አሁን ያነበብነው እነዛ ሁሉ ይመጣ ዘንድ ላለው መልካም ነገር ምን ነበሩ ይላል መልካም ነገር ምሳሌዎችና ጥላዎች ነበሩ ይላል እና ደግሞ በሰው እጅ የተሰሩ ነበሩ ለፍጥረታዊ ሰው ነበሩ ፍጥረታዊ ሰው መንፈሳዊ ነገር ስለማይገባው እግዚአብሔር ፍጥረታዊን ሰው ይገናኘው የነበረው ፍጥረታዊ በሆነ ነገር ነው ማለት የብሉይ ኪዳን ሰዎች መንፈሳዊ ነገር ቢነግራቸው ሊገባቸው አይችልም መንፈሳዊ ነገር እንዲገባቸው የክርስቶስ አእምሮ ወይም ደግሞ ከላይ መወለድ ያስፈልጋል ስለዚህ እግዚአብሔር የሚገለጥላቸው በጭስ በደመና በሳት የሚመለከው በሚታይ ድንኳን ወይም መቅደስ ውስጥና በታቦት ክብሩም ሲገለጥ በደመና በጢስ ድምጹም ሲመጣ ኦዲብል በሆነ ሁኔታ በሚሰማ በሚደመጥ በሚያንቀጠቅጥ በሚያስፈራ ነበር ለምን እነዚህ ሰዎች ምድራውያን ናቸው ፍጥረታውያን ናቸው ምንም እንኳን የቃል ኪዳን ህዝቦች ቢሆኑም ምንም እንኳን የተስፋ ልጆች ቢሆኑም ምንም እንኳን ኪዳኑ የነሱ ቢሆንም ተስፋው የነሱ ቢሆንም ስርዓቱ የነሱ ቢሆንም ነገር ግን ፍጥረታውያን ሰዎች ነበሩ ስለዚህ ነገር ሁሉ ፍጥረታዊ ነበር አሁን የአዲስ ኪዳን ህዝቦች አንዳንዴ ምንፈተነው ወደ እነሱ ደረጃ መውረድ ነው እኛም ብዙ ጊዜ ደስ የሚለን መንፈሳዊውን ነገር በመንፈስ ተረድተን በእምነት የራሳችን ከማድረግ ይልቅ እና በእምነት በዛ ላይ ከመመካትና ከመድፈር ይልቅ የሚታይ ነገር በጣም ይረዳናል እና ለምሳሌ አሁን በዘይት ቢጸለይ ደስ ይለናል ዝም ብሎ በድምጽ ከሚጸለይ አይደለም ምናው ዝም አላችሁ እንዴ አሁን የዘይት ቀን እንዴት ነው ደስ ይለናል የሚታይ ነገር ደስ ይለናል የሚጨበጥ ነገር ደስ ይለናል የሚሰጥ ነገር በጣም ደስ ይለናል የብሉይ ኪዳን ሰዎች ለመንፈሳዊ ነገር ተጻናት ስለነበሩ ገና በመግዚት ስር በህግ ስር ስለነበሩ እነዚህ ነገሮች አስፈልጓቸዋል እኔና እናንተ ግን አሁን አካሉ መጥቶልናል አካሉ ደግሞ ክርስቶስ ነው ጌታ ስሙ ይባረክ አካሉ መጥቶልናል እና እነዛ የመስዋዕት ስርዓቶች ወደ እግዚአብሔር መቅረቢያ ስርዓቶች ሁሉ ጥላና ምሳሌ ነበሩ አሁን ግን ዋናው አካል መጥቷል አሁን እሱ ሊቀ ካህን ሆኖ ለሚመጣው ነገር እነዛ ለሚመጣው ምሳሌ ነበሩ ካህናቶቹም ምሳሌ ነበሩ ሊቀ ካህኑም ምሳሌ ነበር አሁን ግን ክርስቶስ መጥቶ በእጅ ወደ ተሰራች ድንኳን አልገባም ወደ ምድራዊቱና ፍጥረታዊቱ ድንኳን አልገባም በሰማይ ወዳለችው ሐሳብ አይደለችም መንፈሳዊ የሆነች ሰማያዊ ድንኳን አለች ዛሬ እውነተኛ የዛች ድንኳን አገልጋይ አለ ጌታ ስሙ የተባረከ ይሁን ዛሬ ራሱ ክርስቶስ ነው የሚያገለግለን እየሰማችሁ ነው ወይ ሊቀ ካህናችን ማን ነው የት ነው ያገለገለ ያለው በሰማይ ባለችው እውነተኛዋ ድንኳን እዛ ያገለገለ ነው ያለው ክብር ለጌታ ይሁን ብዙ ሰዎች ክርስቶስ ያማልዳል አያማልድም በዚህ አጋጣሚ ጥያቄ ይፈጠርባቸዋል ይሄ ጥያቄ ያለባችሁ ሰዎች ይሄን ነገር መልሼ ልጠይቃችሁ ያስፈልጋል የክርስቶስ አገልግሎት አብቅቷል ወይስ አላበቃም የሚለውን ማየት ይኖርብናል እኔ መጽሐፍ ቅዱስን ሳነብ የክርስቶስ አገልግሎት አላበቃም መስዋዕት አድርጎ ራሱን የሰጠውና ተፈጸመ ያለው የስከ ቀራንዮ መስቀል ያለው ነገር አብቅቷል ከዛ በኋላ ግን
بجرمو كين تكمت يميلو ترسى يميلو مندنو بتلو يمسوات سراونو يالمن هاتيات يمسوات جد سراونو نجرين يوانس ونجيل مرافع امستن ستانا بو ماهتم تاتمو متاف تزكتو يوانس ايتو يمكفتو ماهتمون متافون يمكفت يمسافون ماهتم مفتا አቶ በተጨነቀ ጊዜ አለቀስኩ ይላል ባለቀሰ ጊዜ አታልቀስ አይዞ ከይሁዳ ነገድ የሆነው አንበሳ እርሱ ድል ነስቷል አለኝ ይላል በዛን ጊዜ ግን እንደ ታረደ በግ ሆኖ በዙፋኑ መካከል ቆሞ አየሁት ይላል ቆሞ አየሁት የሚለው ተቀምጧል ከሚለው የሚቀረን ይመስላል የቆመው ለአገልግሎት ነው አሁን ቀጥሎ በመድር ላይ ስለሚደረገው ነገር ነው እግዚአብሔር ስሙ የተባረከ ይሁን ስለዚህ ክርስቶስ የእውነተኛዋ ድንኳን አገልጋይ ነው ሌላ መቅደስ በሰማይ አለች ጌታ ስሙ የተባረከ ይሁን ሌላ ማደሪያ በሰማይ አለ አንድ ቀን እግዚአብሔር ሁሉና በሁሉ እስኪሆን ድረስ እስከ መጨረሻው የመጨረሻው ቀን አሁን ገና ዲስፔንሴሽን ላይ ወይም ስፍረ ዘመን ላይ ነው ያለነው ዘመናት አልተጠናቀቁም ዘመናት ሲጠናቀቁ ነው ክርስቶስ አገልግሎቱ የሚጠናቀቀው ዛሬ ከኛ ጋር በመንፈስ ቅዱስ ሆኖ ያገለግለናል እግዚአብሔር ስሙ የተባረከ ይሁን ዛሬ ስል በዚህ ዘመን ማለት ነው ጌታ ስሙ የተባረከ ይሁን ሶ የክርስቶስ ክህነት አገልግሎት አሁን ደሙን ይዞ ሲገባ ጀመረ እንጂ አልተጠናቀቀም እየሰማችሁ ነው ወይ ወደ ማደሪያው ድንኳን ገባ ነው የሚለው መጽሐፍ ቅዱስ ሰው አሁን በሰማያዊ ስፍራ እንዲህ አይነት ሊቀ ካህን አለን ይገባናል ይላል መጽሐፍ ቅዱስ አሁን ደግሞ አለን ይላል ጌታ ስሙ የተባረከ ይሁን ስለዚህ በሰማይ ለኛ ሊቀ ካህን አለን ጌታ ስሙ የተባረከ ይሁን እና ብዙ ጊዜ እንዴት ነው የሚለው ጥያቄ እንዴት ሰው ሆነ የሚለው መጠየቅ ቆና አንዳንድ ሰዎች እንዴት ብሎ ነው እሱ መካከለኛ ሆኖ ብለው ይጠይቃሉ እንዴት ሆኖ ነው ሰው የሆነው ሰው ከመሆን የሚበልጥ መዋረድ የለም የሚበልጥ ውርደት የለም የባሪያን መልክ ይዞ በመስሉ እንደ ሰው ተገኝቶ ራሱን ያለ ልክ ምን አደረገ ይላል አዋረደ ይላል መልሱልኝ እንዴ ቃሉ ከእናንተ ጋር ይሁን ያለ ልክ ራሱን ምን አደረገ ይላል አዋረደ ከዚህ የሚበልጥ ውርደት የለም አምላክ ወይም ወልድ ሰው ሆኗል ካልን በኋላ ይሄማ ይገባውም መጸለይማ ይገባውም መማለድማ ይገባውም ይሄማ ሌላ ሊሆን ይችላል እንጂ እንዴት ብሎ ተገባው መሞት እንዴት ብሎ ተገባው ሰው መሆን እንዴት ብሎ ተገባው ሰው ሆኖ መራብ መጠማት ተጠማሁ ማለት እንዴት ተገባው እሱን መመለስ ይኖርብናል እየሰማችሁ ነው ወይ እሱን መመለስ ይኖርብናል አንዳንድ ጊዜ አንዱን ስንጠይቅ ሌላውን መጠየቅ ይኖርብናል ክርስቶስ ሰው ከመሆን የሚበልጥ ውርደት አልተዋረደም ከመስቀል ሞት የሚበልጥ ውርደት አልተዋረደም ትልቁ ውርደት ነው እሱ እንጂ ወደ አብ ወደ አባቱ ዛሬ ቢጸልይ ዛሬ ቢማልድ ሰማያዊ አገልግሎት አለው ብንል ውርደት አይደለም ያ ይሄ ዘመን ገና አላለቀም ገና ስፍረ ዘመኑ አላለቀም ብዙ ሰዎች ያስተምራሉ መጽሐፍ ቅዱስን አይደለም ሰምታችኋል ገናኮ የስ ገና መነጠቅ አለ ከዛ 7 አመት አለ አንዳንዶቹ ግማሽ ግሙሉ ብለው የሚናገሩት አለ ቀድመ ወይም ኋላ የሚሉት ነገር አለ ያም ያሳየው ገና ክርስቶስ ደግሞ መጥቶ አሸንፎ ይነክሳል ያ ሁሉ የሚያሳየው ዘመን ገና አላለቀም ሱባኤ ገና አልተዘጋም እየሰማችሁ ነው ወይ ስለዚህ ክርስቶስ አሁንም በሰማያዊ ስፍራ የእውነተኛዋ መቅደስ ሊቀ ካህን ሆኖ እያገለገለ ነው ጌታ ስሙ የተባረከ ጸሎትንና ምልጃን በእግዚአብሔር አባቱ ፊት ያቀርባል ጌታ ስሙ የተባረከ ይሁን አሜን አትሉኛ ስራህን በአባቴ ፊት ፍጹም ሆኖ ምን አላልኩትም ይላል ራእይ ላይ አላገኘሁትም ይላል መቼ ብሉይ ኪዳን ነው አይደለም መቼ በግሩ እየተመላለሰ በሐዋርያት ዘመን ነው አይደለም ሞቶ ተነስተ በአባቱ ቀኝ ከተቀመጠ በኋላ ለዮሐንስ በራእዩ ሲናገር ላንዱ ቤተክርስቲያን መልአክ ምን አለው ስራህን በአባቴ ፊት ፍጹም ሆኖ አላገኘሁትም ይላል ምን ማለት ነው በአባቴ ፊት ስራህ እንከን አለበት ይሄ ልክ እንደ አድቮኬት የሚነገር ነው እንደ ጠበቃ የሚነገር ነው የካህንነቱ ስራ ውጤት ነው እሱ ካህናችን ስለሆነ እግዚአብሔር ስሙ የተባረከ ይሁን
سلنيا سلميتاي سلنيا سلميتاي سلذا بيتا كريستيان قدوسان بميتا باغزابير فيت بميهونبت كيزي يزا بيتا كريستيان قدوسان هيوت اغيرغلوت باغزابير عفيت تقباينت انبرو سلازي جيتا يسوع المسيح بمنفس قدوس اماكاينت نغرو نسحا غبالو لمن بروبرلي كاهن اندزا نو ميادرغو يا حطياتنياون مسوات يزو يا حطياتنياونم نوزازي تقبلو ودا اغزابير مادر ياهلو نا يغبال يا ليق كاهن سراوسنو سلازي تنازز مالت سرا ستعي اند مالت نو يانتن نوزازي نا يانتن حطات يجلح لغبا اند مالت نو የሰማችሁ ዛሬ ብቻችን እንደሆነ ሳይሆን ስለኛ የሚማልድ ስለኛም የቆመ ሊቀ ካህን እንዳለን ኮንሺየስሊ መረዳትና ማመን ይኖርብናል። የኛ ብርታት ብቻ አይደለም የሚያኖረን። እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ አሜን። ሶ የመስዋዕት ሚስጥር ስናይ ይሄን በደንብ እንድንረዳ ነው ይሄን አሁን ጠለቅ ብዬ መግባት የሞከርኩት። ስለዚህ መስዋዕቶቹ በሁሉም ሃይማኖት ዓላማቸው ይለያያል። በብሉይ ኪዳን መስዋዕቶች ለመንፈሳዊ ህይወት ዋና ስፍራ አላቸው። ከእግዚአብሔር ጋር ላለ ህብረት ማንኛውም ከእግዚአብሔር ጋር የሚደረግ ህብረት ያለ መስዋዕት አይደረግም። ክርስቲያኖች ሁሉ ስሙኝ ወይም ያልሆናችሁም ስሙኝ ያለ መስዋዕት ወደ እግዚአብሔር ለምስጋናም ይሁን ለምንም ነገር መቅረብ አይቻለም። እና ዘለዋውያን እንዳልኳችሁ በመታነቡ ጊዜ በጥቂቱ ዋና ዋና አምስት አይነት መስዋዕቶችን ታገኛላችሁ። ምን እንነጋገረው ከመስዋዕት የመስዋዕትን ምስጢር ነው። መስዋዕት ምንድነው ምስጢሩ የሚለው ነው። ግን አምስት የመስዋዕት አይነቶች አሉ። ዛሬም እኔና እናንተ ከእግዚአብሔር ጋር የምንኖር ወይም እግዚአብሔርን ሐሎት መገኘት አብሮነት መለማመድ ለምንፈልግ ሰዎች ጥላ እና ምሳሌ የሆኑትን سنረዳ ወነተኛው እንዴት እንደሚሰራ ይገባናል ማለት ነው። ጌታ ስሙ የተባረከ ይሁን። አንዳንድ ፕሮጀክቶች አይታችሁ ታውቃላችሁ? ዋናው ፕሮጀክት ተሰርቶ ሳይልቅ የፕሮጀክቱ ሞዴል ተሰርቶ ስማለው ሶሪ ተሰርቶ ፕሮቶታይፑ ተሰርቶ ይቀመጣል። ስትገቡ ትልቅ ተረጴዛ ላይ አድርገው ሪል ህንጻው ተሰርቶ ግቢው አምሮ ሁሉ ነገር ይነግሯቸዋል። ይሄ እንደዚህ ነው ህንጻው ተሰርቶ ሲያልቅ ክፍሎቹ እንደዚህ ነው ውበቱ እንደዚህ ነው ቀለሙ እንደዚህ ነው ሁሉንም በስዕል ሳይሆን መታየት ተሰርቶ ያሳያቸዋል። ያ ግን ሪል ቤት ነው ማለት አይደለም። ወነተኛው ቤት ምን እንደሚመስል ያሳያቸዋል። ብሉይ ኪዳን ለአዲስ ኪዳን እንደዛ አይነት ነው። እየሰማችሁ ነው ወይ? ስለዚህ ሱን ስናይ አዲስ ኪዳን እና ያለን አዲስ ኪዳንን ስናይ ደግሞ ያን እንመለከታለን። ስለዚህ ዘለዋውያን ላይ ስንሄድ አምስቱን ዋና ዋና ሌሎች መስዋዕቶች አሉ ግን አምስት ዋና ዋና መስዋዕቶችን እንመለከታለን። ዘለዋውያን ከምራፍ 1 ጀምሮ ምራፍ 2ንም እቤታችሁ ማንበብ ትችላላችሁ። ያን እናነባለን። ዘለዋውያን ምዕራፍ 1 ቁጥር 2 ለእስራኤል ልጆች እንዲብለህ ነገራቸው ከናንተ ማናቸውም ሰው ለእግዚአብሔር መባ ሲያቀርብ መባችሁን ከእንስሳ ወገን ከላሞች ወይም ከበጎች ታቀርባላችሁ ይላል። ይሄ እንግዲህ ለእውነተኛው መስዋዕት ምሳሌ የሆነ ነው። ስለዚህ መስዋዕት ምንድነው? መጽሐፍ ቅዱሳዊውን ነው አሁን እናወራው። እዚው ላይ ምን ማለት እንደሆነ ከዕብራይስጥ ቃል አንስቼ ላሳያችሁ። ምን ይላል? እንደዚህ ይላል ለእስራኤል ልጆች እንዲህ ብለህ ንገራቸው ከናንተ ማናቸውም ሰው ለእግዚአብሔር መባ የሚለው ቃል ማስተዋሻ ይዛችሁ ከሆነ ቃራብ ወይም ካራብ ማለት ነው። ቃራብ ማለት ዲክሽነሪ የምታነቡ ሰዎች ካላችሁ ስትሮንግስ ዲክሽነሪ ላይ 7126 ላይ ታገኛታላችሁ። ምን የሚለው? ሰው ለእግዚአብሔር መባ ሲያቀርብ ይላል። መባ የምትለው ብቻ ቃራብ ማለት ነው። ትርጉሙ ምንድነው? ቃራብ ማለት ምን ማለት ነው? ቱ አፕሮች ማለት ነው። መቅረብ ማለት ነው። አማርኛችን ጋር ይመሳሰላል።
سلازي مبا تبلو بامارينيا تترجمو مقرب يميلنا to approach يميل ترجمنا يالو bring near يميلنا بدروك أنقى ناي draw near be at hand join يميلنا مقرب قرب مهون فيد لفيت مهون مالتن ياسايال سو من الى لغزابير مبا سياقرب مبا مالت قرب مالتنو سياقرب ميلو قال دمو راسو مالتنو راسو سياقرب ميلو دمو قربان يلال قربان ሁለቱ ካንድ ቃል ነው የመጡት ቁርባንና ቃራብ በብራይስት አንድ ቃል ነው ስራው ቃላቸው አንድ መነሻ ቃላቸው ቃራብ ነው ራሱ እዛው ዲክሽነሪ ላይ ብትሄዱ ታገኙታላችሁ ስለዚህ ቃራብ ብሎ ቀጥሎ ቁርባን ማለት መቅረቢያ ሲያቀርብ ማለት ነው ወደ እግዚአብሔር መቅረቢያ ምን ሲያደርግ ሲያቀርብ መባ ሲያቀርብ ተብሎ የተጻፈው مكربيا سيأكرب ودني مكربيا سيأكرب بلاتشو مام ببتشيل الله شو إيه لاديس كيدان سويج بدم بسموي أهم بحايل من ناقة الجل بس أجمع من الملالس هاللوتون من اللام مرسوج سكرتو يا الله زيجانه سألو تاچين تلو يمين ملالس وده هاللونا وتلو من جبا إيموشنال هنا دس ليه نشتغل ريلجن هاللونا ون يمين اللام مد سويج مسترو يا الله زيلاي نو مالتنا جيت هسه ميتا باركيهم يمسوات ميستر بالوسكي سلازي زيلاي مباسي كرب يميلو قال ببرايستو مقربيا سياقرب مالتنا عند سو ود اغزابير مقربيا سياقرب مالتنا قربان انلالن بزو غزي قربان مالت من مالتنا مقربيا مالتنا ياو تغلبطوال قراب نو مقربيا قربان دغمو ቆረብኩ ይባላል ቀረብኩ ማለት ነው ግን አማርኛ ሲሆን ያው ተቀየረ ዘመን ቀይሮት ማለት ነው ወደ እግዚአብሔር መቅረብ ማለት ነው እግዚአብሔር ስሙ የተባረከ ይሁን በእንግሊዘኛ ሆሊ ኮሚኒየን ተብሏል እሱን እንመጣበታለን በአንደኛነት ለዋውያን ላይ እንዳልኳችሁ አምስት ዋና መስዋዕቶች አሉ እነርሱም የሚከተሉት ናቸው ለዋውያን ምዕራፍ 1 ከቁጥር 2 ጀምሮ ማንበብ ትችላላችሁ አንደኛው የሚቃጠል መስዋዕት ነው ኦላ ይባላል የሚቃጠል መስዋዕት ወይም ኦላ ይህ መስዋዕት አንድን እንስሳ ሙሉ በሙሉ በመሰዊያ ላይ ማቃጠልን የሚያካትት ነው ሙሉ በሙሉ ማለት ስቡንም አጥንቱንም ስጋውንም የሚቃጠል መስዋዕት የሚያቀርብ ሰው ሁሉን ነገር መሰዊያ ላይ ወስዶ ያኖረዋል በሳት ይቃጠላል ለእግዚአብሔር ደስ የሚያሰኝ መልካም ማዓዛ ወይም መልካም ሽታ ያለው መስዋዕት ሆኖ ይቀርባል ማለት ነው ጌታ ስሙ የተባረከ ይሁን ይሄ ምንድነው ሙሉ ለሙሉ ለአምላክ ማደርን ወይም መሰጠትን የሚያመለክት ነው ለአምላክ ሙሉ በሙሉ መሰጠትን ለአምላክ ህይወትን አሳልፎ መስጠትን ከእንግዲህ በኋላ ለእግዚአብሔር እኖራለሁ የሚል ነው ራሳችንም እንኳን ያለ መስዋዕት ማቅረብ አንችልም መጽሐፍ ቅዱስ ሮሜ ምዕራፍ 12 ቁጥር 1 ላይ እንደምታውቁት ምን ይላል ሰውነታችሁን እግዚአብሔርን ደስ የሚያሰኝና ህያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ራይ ለምናችኋለሁ ይላል እና ይሄም ለአምሮ የሚመች ወይም እግዚአብሔር የሚቀበለው አክሰፕተብል የሆነ አገልግሎታችሁ ነው ይላል አንድ ሰው ህይወቱን ለእግዚአብሔር ሲሰጥ ሕያውና ቅዱስ መስዋዕት አድርጎ ለእግዚአብሔር ሲሰጥ ቁርባን ያስፈልጋል እግዚአብሔር ሊቀበለው እኔን ራሴን አሁን ብሰጥ እግዚአብሔር ሊቀበለኝ አይችልም እየሰማችሁ ነው ወይ እኔን የሚቀበለኝማ ቢሆን ኖሮ ክርስቶስ መጥቶ በመስቀል ላይ መስዋዕት መሆን ያስፈልጋው ነበር በቃ እንደዛ አድርገን እንድን ነበር ራሳችን ያውና ቅዱስ መስዋዕት አድርገን አቀርበን ማhalla ገብተን በባፋችን ኮንፌስ አድርገን ራሴን ያውና ቅዱስ መስዋዕት አድርጌ ይሄው ላንታ ቀርብ ያለው ብለን ከዛ በኋላ በቃ እግዚአብሔር ይቀበለናል ማለት ነው እንደሱ የለም እንደሱ የለም እግዚአብሔር ምን ይላል መጽሐፍ ቅዱስ ሮሜ ምዕራፍ
15 ቁጥር 7 ላይ ይመስለኛል ቁጥሩን ከተሳሳተ ታርሙኛላችሁ ምን ይላል ክርስቶስ ለእግዚአብሔር ክብር እንደተቀበላችሁ እርስ በርሳችሁ ምን በሉ ይላል ተቀባበሉ በሌላ አነጋገር እግዚአብሔር እኛን የተቀበለን በክርስቶስ ነው የተቀበለን እንዴት በክርስቶስ ካላችሁ ራሱን ሕያውና ቅዱስ መስዋዕት አድርጎ በእኔና በእናንተ ፋንታ አስቀድሞ የሚቃጠል መስዋዕት ሆኖ ስለቀረበልን ነው እየሰማችሁ ነው ወይ ምን ሆኖ ስለቀረበልን አንድም ነገር ለራሱ ሳይያስቀር አንድም ነገር ይሄ የሚቃጠል መስዋዕት ምንም ሳይቀር ነው የሚቃጠለው ይበለትና ግን ይቃጠላል እና በእግዚአብሔር ፊት ደግሞ መልካም ማዓዛ ያለው ሽታ ሆኖ እግዚአብሔር የሚወደው ሆኖ ይቀርባል ሰውየው ራሱን ማቅረብ ስለማይችል ለዛ ምን ያቀርባል በሬ ያቀርባል ዋኖስ ያቀርባል ፍየል ያቀርባል በግ ያቀርባል በዛን ጊዜ ማለት ነው ምን ይያለ ነው እግዚአብሔር ሁለንተናህን ልቀበል ፈልጋለሁ ግን አይ ካንት አክሰፕት ዩ ባንተ ፋንታ ሆኖ ያውና ቅዱስ መስዋዕት ሆኖ የሚቃጠል መስዋዕት ሆኖ ለራሱ ምንም ሳይተርፍ ማለት ነው ወይም ምንም ሳይተርፍ ኢየሱስ ክርስቶስ በቀራንዮ መስቀል ላይ ያላረፈበት ወይም ያነደደበት የእግዚአብሔር የቁጣ ሰዓት የለም እየሰማችሁ ነው ወይ እናንተና እኔ በእግዚአብሔር ዘንድ ተቀባይነት እናገኝ ዘንድ ኢየሱስ ክርስቶስ በእንጨት ላይ የሚቃጠል መስዋዕት ሆኖ ቀርቧል ያልተሰቃየው አይነት ስቃይ ያልተጎዳ የሰውነቱ ክፍል ያልተቃጠለ በመከራ በስቃይ ያልተቃጠለ የሰውነት ክፍል አልነበረውም በዚህ መስዋዕት አማካኝነት ነው ዛሬ በኢየሱስ ስም ብለን እግዚአብሔር የሚቀበለን እግዚአብሔር ስሙ የተባረከ ይሁን ተቀብሎኛል ብለን ስንዘምር አሁን ጠላት አይደለሁም ብለን የእግዚአብሔር ወዳጅ ነኝ ወዳጅ አድርጎኛል ብለን ስንዘምር እግዚአብሔር እንደ ወዳጅ የተቀበለን በምንድነው ብትሉ በሙሉ መቃጠል መስዋዕት ነው በርካሽ ነገር አይደለም ልጁ ኢየሱስ ክርስቶስ የሚቃጠል መስዋዕት ሆኖ እኔና እናንተን በእግዚአብሔር ዘንድ ተቀባይነት እንድናገኝ አድርጓል ስለዚህ ለአገልግሎት ራሴን ሰጣለሁ ወይም ህይወቴን ይሄው ሰጥቻለሁ ስንል እኛ ራሳችን መስጠት እንደማንችል ማወቅ ይኖርብናል የኛ የመቅረባችን ቁርባን ኢየሱስ ክርስቶስ ነው አሜን ነው ኢየሱስ ክርስቶስ የመቅረባችን ቁርባን ነው ለአምልኮ ልትቀርቡ ትችላላችሁ ለስግደት ልትቀርቡ ትችላላችሁ ለምንም ነገር ለልመና ልትቀርቡ ትችላላችሁ ነገር ግን በስጋው በኩል ማለት ስጋው መስዋዕት ሆኖ በቀረበበት ቀጥሎ ዘረዝረዋለሁ በቀረበበት በኩል ካልሆነ በቀር ማንም ሰው ያለ መስዋዕት ወደ እግዚአብሔር መቅረብ አይችልም ያለ መስዋዕት ወደ እግዚአብሔር መቅረብ አይችልም ሁለተኛው መስዋዕት የኃጢአት መስዋዕት ነው ቻታት ይባላል የኃጢአት መስዋዕት ይሄ መስዋዕት ምን አይነት መስዋዕት ነው ላልታሰቡ ኃጢአቶች ወይም አንኢንቴንሽናል ለሚባሉ ሳናውቅ የምንሰራቸው በስህተት የምናደርጋቸው ብዙ ጊዜ በተለምዶ ሳናውቅ በስህተት አውቀን በድፍረት ያደረግነውን ኃጢአት ይቅር በለን እንላለን አዎ እንዴት ነው ግን ይቅር የሚለን በፈሰሰው በደሙ በኩል ነው በመቅረቢያ ደሙ እየሰማችሁ ነው ወይ የእግዚአብሔር ህዝቦች ስሙኝ በየለት አምልኳችሁ በየለት ጸሎታችሁ በየለት ንስሐችሁ ውስጥ የመስዋዕቱ ምስጢር ካልገባችሁ ከንቱ ነው ከንቱ ነው እየሰማችሁ ነው በጣም ከንቱ ነው ስለዚህ በጣም ፕራክቲካሊ መስማትና መተግበር ያስፈልገናል ሳናውቅ በስተት ያወቀን በድፍረት የሰራነውን ኃጢአት ይቅር በለን ስንል እንዴት ነው ይቅር የሚለን እንዴት ነው ይቅርታውን የሚቀበለው እግዚአብሔር ንስሐችን እንዴት ነው ያለ መስዋዕት ንስሐችንን አይቀበለውም ያለ መስዋዕት ንስሐችንን አይቀበለውም ግን ዛሬ በጋ እናርድም ዛሬ ዋኖስ እናርድም አንድ ጊዜ ለዘላለም በቀራንዮ መስቀል ላይ የቀረበልን መስዋዕት አለ
يان عندك أن جيتان سنك قبل بتشات أرتن أو يمياك أو ما يدل من زي أمست يمسوات سراتو تشن ما نبلا تشزاري لمن مسألة شو يان داندو يتلي يتقبر الله جن أهون كرسوس هولون مهونو تاردولنا الجيتا سميتها باركيو هولون مهونو هولون مهونو تاردولنا سلزي إيهن عندك أربوك زيابيرينك جراتشو من دونه قطر هو الجمر ولا مبلا تشو لسرائيل اللي جو تشندي بلا نجراتشو كنانتا ماناتشوم سو لكزابير مباسيك عرب ويم كاراب كوربان سيادرك مباتشون ويم كاراباتشون كنسسا وجن كلاموش ويم كبغوش تاك اربالاتشو مباوم يميك ات المسوات كلاموش مانجابيهون مالت عينت عينت عالو بات ام دا كونن وانوس درسي وردال كهونا من دنو ميهونو يميلوني نجرال نور يلي لبتن تباتونياك اربيلال لمن بتابات تاي سم يمتا نور يلي اللبت نك أفا يلي اللبت يكزيابير ليسوس كرسوس لن يمسوات اللي هون اندى ميقبا سيناقرنو لمن دنو سويو ميت ايكو هات ايه ميت ايكو موتنو نا يموتال كموت بوهلا من مواقع اللوم سلزي somebody سبيوتن دينور ليلا يهونا أكال مموتال اللبت ياغن يمي موتو أكال نور يلي اللو مهونا اللبت يلال يسوس كرسوس متو لما موت قد يهونا بات مكنيات نور يلي اللبت سو سلت أفانو بلوسكي يسوس كرسوس متو يموت بات مكنيات بلوسكي نور يلي اللبت مسوات ماكرب سلال چالل نو كلهم هاتيات عدر قوال يكزيابير كبر من بلوات چوال قول لوات چوال سلزي من نمسو ونينكوان مسوات لهون اللات چو بيلن نور يلي اللبت مسوات كنيا مكاكل ماكرب سلال چالن اكزيابير ولد اندنيا هنا كنيا مكاكل تغني اللن جيتا سميتا باركيهو ابراهيم مراف زت انك الدميان يانا ببنو نور يلي اللبت هونو نميلو جيتا سمي بارك بكزيابير فيت اندي سامر بمجنانيا دنكوان دجا فيت ياك اربوال الجنم بمكات لو مسوات راس لا يجنال يمسوات مستر زيغاني الله الجن بمسواتو راس لا يجنال الجن بمسواو نجر راس لا يجنال إلى لهن أسم ربت يمسوات سراتي هنو الجن بمسواو نجر راس لا يجنال يستسري لتمزند يسمره يهون اللتال أتوني أدر قال مالت بسوفن تا يميك أربي هونال نورو يساي تاي مالتنو أهون جيتا هاي تتك أمن ينلال لكنو سراب ينلال لكنو بجي سراب أهو نگرگن اكزيابير نور أدرگو يايوال أتون منت ياسفر لقال أتون منت مالت كبرينج مالتنو ببلو كيدان مشفن مالتنو يسمعشنو ايه እኛን የሚሸፍን እኛ እንዳንታይ የሚያደርግ ያስፈልጋል በእግዚአብሔር ዘንድ እኛ ራሳችን ለክርስቶስ እናቀርባለን ማለትም እጃችን በኢየሱስ ክርስቶስ ላይ እንጭናለን ደካማ ነኝ ኃጢአተኛ ነኝ ነውር አለብኝ ተቀበለኝ እንላለን ክርስቶስ በክርስቶስ በኩል ደግሞ ወደ እግዚአብሔር እንቀርባለን ወደ እግዚአብሔር በክርስቶስ በኩል ስንቀርብ የምንቀርበው በክርስቶስ ስም ነው እግዚአብሔር የሚቀበለው አንተን በክርስቶስ ነው የሚቀበለው እኔን በክርስቶስ ነው የሚቀበለው እንዲው ዝም ብለህ ብታነባም ብታለቅስም ብትጮህም ብትንከባለልም ተቀበለኝ ብትልም ሊቀበልህ አይችልም ለምን ነውር አለብን እኛ በእኛነታችን ነውር አለብን እኛ በእኛነታችን ድካም አለብን እግዚአብሔር ላይውም ሊሰማውም የማይፈልገው ነገር እኛ ጋር አለ ጸሎታችን አጸያፊ ነው በክርስቶስ በኩል ካልሆነ በቀር ማለት በዚህ መሰዊያ በኩል ካልሆነ በቀር ለዚህ ነው ሁሉ ጊዜ ደም የሚያስፈልጋን ያም ደም የልጁ የኢየሱስ ክርስቶስ ደም ነው መቼ ነው የሚያስፈልጋን ግን እየተጠቀማችሁት ነው ሁሉ ጊዜ ነው ትዝ ሲላችሁ የጌታ አራት ሲመጣ ወይ የሆነ ኃጢአት እየሰራችሁ ሲመስላችሁ ነው ወይስ ሁሉ ጊዜ ስታመልኩ ራሳችሁን ለእግዚአብሔር ያው መስዋዕት አድርጋችሁ ስትሰጡ ለምሳሌ እኔ ልሰብኩ ወደዚህ ስመጣ እኔ ምንድነው ማደርገው እዛ ጋር ቆሜ ቤቴ እንደዛ አረጋለሁ እዚህም ጋር ቆሜ አምልኮ መሪው ያስመለከ ሊሆን ይችላል ሰው ሁሉ የተንጫጫል ይሆናል እኔ ግን ምለው በኢየሱስ ክርስቶስ ደም ራሴን አቀርባለሁ አንደበቴን እጆቼን አምሮዬን ልቦናዬን ሁሉ ነገሬ በኢየሱስ ክርስቶስ ደም እንዲረጭ
ألمن الله لك أكهانون ديراج أني ألمن الله مكنياتهم أني النتي بتشين بجزابير زند تك أباي النتي يلهم يسمى شنوه سلزيهن سراتي ناقرال إهن ناقرال بريونم بجزابير فيت ياردوال يارونم لجوج كاناتو دموني أكربالو سلزي دمو ياسفل لغال لمن لحت أسريت اندي هون دمون ستوها تشويلة لسكي بلو هلا تشم چوخ بلونا دمو ياسفل لغال بلو سكي دم كتبالة هل جزي ميقنانيو كهات أسريت غانو كهات أسريت غانو سلزي سي سوا بريون سوا سوا كلو يك أربال جن دمو دمو يميك أربون سوا يك أدسوال مالتنا سويو لكزابير لمادر ويم لغزابير لمنور راسون يسطال يان مسوات اقربو يناغرال نغرغن اغزابير يال دم سلاما يقبلو يبريون دم ياقربال كهانو هلت نغر نو مياقربو لحطياتو لسويو دم ياقربال سويون اندما اقرب دغمو سغاون ياقربال غلصنا وي يالكو يالوت نغر سلازي راساچينن بيتشا سايهون دم ماقرب يتيقبنال معناتنو دم ماقرب يتايق يتطبقبنال بيسوس سم كالن كل غزي ما حسب يالبن اسون نو اسو كهونه امنتاچن اغزابير بلجو بيسوس سم كلن نغير يقبلنال يميقاتلون مسوات يغفوال بيبلوت يقورطوال رومي مراف 12 ن اسبوت يكهانوم يارون لجوج بمسويا لاي اسات ياندالو بساتوم لاي انچت يدردرالو يارونم لجوج كهاناتو يتقورطوتن بلتوچ راسونم سبونم بمسويا لاي باساتو لاي بالو بنچت لاي يربربوتال يودقاوننا اغروچون جن بهوا ياطبالو كهانونم كله يميقاتل مسوات يسات قربان ادرغو باغزابير زند طفاش شتا انديهون بمسويا لاي ياقطلوال يلال رومي مراف 12 قدام يالكواچو ايهم لامرو يميمچ مناچو نو يلال اغرغلوتاچو نو يلال جن ايهي انديت نو يقربو بلاچو ستايو يمسواتن ميستر ترردالاچو سلاز زاري يمنكافلو يجيتا سغانا دم بقرانيو مسقل يفسسو يجيتا سغانا دم مكافيا نو كريستوس بزي سغانا دم راسون اقربولنال بزي وستنا تصوا جن مندنو منامنو راساچن لمسطت زاري كوسنن بدمه تقباينت يليلو ماننتي نور يهونو ماننتي تشفنو تاطبو تقدسو اني فقادنيا هوني راسين لانت اقربالو مالتاچن مهونالبت مكنياتم هي يمقربيا مسواتنو يمن مسواتنو يمقربيا راسن يمقربيا ود اغزابيهرم يمقربيا مسواتنو جيتا سمو يبارك قلتنا ويالكو يا اللوت هاليلويا اسكا قطر زتين عمبوت نانتم دقنا مالتينو بيتاتشو سوستنيا يتفاتين ينت مسواتنو يا قدم هلتين يالكوت ساناوك لسرانو هاتيات لالتصبو هاتياتوش يميك أربنو چاتات ميبال من مالتنو من مالتنو قدوسان بدم بسوي من مالتنا هون بتعم سلطون سنهون من تواجهونا جرو تشارلو جبان تراككن كريستنا متكن سنل مالتنا بررن عملتن سنل من تواجهو متوي ليلا باتشونا جرو تشارلو سان لسرائيل يا سايا تشو من دونك زابير ساي توك يميسر راحت أثلا because you are a human being سو تشنا تشو نانتا ኃጢአት መስራታችሁን ሳታውቁ ክፉ ማሰባችሁን ሳታውቁ ክፉ አንዳንድ ጊዜ ኢብን ጥሩ የፈለግን መስሎን ድብቅ ማንነት ይኖረናል ለኛ እንኳን የሚደበቅ እኛነት አለ ለኛ እንኳን የሚደበቅ ለኔ የሚደበቅ እኔነት አለ እኔ ራሱ በትክክል እና ሁኔታዎች እግዚአብሔር ሁኔታዎችን ለምን እንደሚፈቅድ ታውቃላችሁ ለኛ የተደበቀ እኛነት እንዳለን እንድናውቅ ነው እግዚአብሔር ስለማያውቅ አይደለም እየሰማችሁ ነው ወይ በፈተና በመከራ እንድናልፍ አንዳንድ ጊዜ ይፈቀዳል እግዚአብሔር ለምንኛ ዝም ብለን በቃ ትክክል ነን ምን ፈልገው ከአውነት ነው ምን ፈልገው ለእግዚአብሔር ክብር ነው አሁን ድሮ ወጣቶች ይያለን አንድ ደኝ በሳት ቀባይ በቃ እንዘምራለን እናለቅሳለን እንጮሃለን ግን ድብቅ ፍላጎት አለ ድብቅ መሻት አለ አቀባቱ ሲመጣ ሐሳቱ ሲመጣ ያየናቸው ሰዎች አሉ በዚህም ነው በዛም ነው ሲመጣ
أونتني أنددني يا لو سويج أهونا ما أنددني يا لو يكتلالو أهونا مك أباني يا لو يكتلالو فتناو ما كرابي تشاكو أدلهم يسراد دل يتمرت دل يت يوتش أجر دل فيزا ميست من هم نيمت الله تشوال فتنا أنددني بسات يا لو سويج بس وأنا دوكو تشيلال سلزي إخيابير بزاؤست إمي أسالفن مكنياتو من دنو بتلو كنيا يتصورة إني أنتهلن نازم بلن هو لي دفر ناني لبنم يسمع شنو إني راسي يمنا قربت موتي با sometimes you know عندنا نجزي من لبت مكنيات عندنا جمنت ألعبت من ودبت مكنيات مكنياتو من نشا مكنياتو كنيا يتصورة الكراسي يتصور بيا لاني لجزابير أنا شيء مثلاً يعني لاني سلجزابير بيجي مثلاً يعني إيه هونا تكونوا من أجراتشو جزابير يا برا الله شنو ملاه هونا تنو من أجراتشو بق عندنا دي لا هونا تكأن تاتشو مسؤول أتشو جم بس هو كأن تاتشو ليون كلا هونا تين كونوا إن أنت متلوت لا هونا من بلا شنو كأن تاتشو جن ريلي إن أنت كأن تاتشو ليون كلا إنديت إنديها رجال إنديت إنديه ناقرال إنديت هني سبكال منام هذا ميديا لا يوتو هلو عندندو منام بلق ستناقر جن هنقر يجزاير كنات لا يهوني شلا يمان كنات لا يهوني شلا جن سويو أوكوت سايهون من سايلونو ساياك أو سل كدوسيونه يجزاير يهونا نقر هلو كننت يوانت الشباين تارك النت على لبته هول جزيه مالتنا كجزاير يهونو مثل يوت بزانو إن هنو مسوات ديك أربوك زابير ما أقتن لما أقت أن intentional لهونه دعمهم لما أقت سأقو لا درجوت نجر هول جزيه ودك زابير سيك أربو من ما كربال لباتشوا من ما كربال لباتشوا أو أنت ديتنا مثلو بتلوني ينين بلو مالتي أدلم جيت هاي سون نتين مارينا ملو هول ليون نتين من غيرش مالت كريست يمي بالو سو نونجي perfect أني جن سو مبالو بقول لي جن ده كماني سلزي هول لي مت أيك أو زيابير سو نتين عندي مرنو يسمع شنو وعي من ملي هوني خلال كسو نتي يمي منج كزيك كسو نت سو كم هوني يمي منج كفو منيوت كفو لاغوت كفو موتيف كفو نجار ودك زيابير ندال كرب ميكلك كلي زيابير مكرب فلقالو زيابير عندي كربين يفلقالو جن إخيابير مسؤات أقرب ولينال يمك أقرب بات سو نتي توجدو ونتي ناو سو لاني هنولين وده إخيابير بدفرت عندك أقرب إخيابير الدلامت أمتت ولينال إيه راسن مطلات عيد اللهم راسن ما وارد عيد اللهم ونتي ناو سو سلالن سميتا بارك أيه سلزق إخيابير مثالنا ملكة بهنو ببلوي كدان هنا هك أربو كالة زاري ياسفل جنال أونتينيا مسؤات سدالن مالتنا قلت أنا وياك واتشي على كذابوا هلا أونتينيا يهونا إخيابيرن عبرونت إن الله ما مدارلن إيه هو الجزء سوستينيا يتفاتيني نت مسؤات أشام أو يمسام مبالنا كهات يات مسؤات قارتها مساسينو كلاينيا وجا يهات يات مسؤات كلك واتشو شاتت كم مبالو نجرجن بخيابير ويم بليلوش لا لتدرجو بدلوش ويم دجمو بتعلم دو omission إننا commission يمي بالات أثلا يدفرتنا يستت سنوك قدم الكوت مالتنا هنيو من مالتنا هنيو omission إننا commission مي بالو من مالت مسألةشو omission إننا commission مالت omission omit مدرج لتدرجو عند سو بجون دهون أوكو لما درجو مني هون بتعليلال هات آتي هون بطال بقو مدرق ياوك على مدرق هتتشلم مالتنا هون عند دها لمني مستط سي قباني على مستط عند مي قباني ياوك على مستط وانجيل لسبك اللتي مي قباني سو بمتع مسبك يتقباني على مسبك ملكام مدرق يتقباني ملكام على مدرق sin of omission يبارا بزامك أتلا لبن مالت هاي دلم لجوا شوية هات أتنا تدرجو يميلوا ماستنك كيف سنا بزان ده وسريت مسجالين يالن دنك أتل سايحون it's a sin مالتنا عند سو ملكامن دهون يا وقا ملكامن نجار على ما درج من دناو
ኃጢያት ነው መልካም ነገር መሆኑን ይያወቀን መልካምን አለማድረግ ኃጢያት ነው ሁለተኛው ይሄ ኦሚሽን ነው ኮሚሽን ማለት ደግሞ ማድረግ እንደማይገባን ይያወቀን ማድረግ ማለት ነው ማድረግ እንደማይገባ ልናደርገው ማይገባ እንደሆነ ይያወቀን ወይ በእግዚአብሔር ላይ ወይ በሰው ላይ የምናደርገው ለሰው ወይ ለእግዚአብሔር ማድረግ ሲገባን ያላደረግ ነው አለ ለሰው ወይም በሰው ላይ ወይ በእግዚአብሔር ላይ ማድረግ የማይገባን ምናደርገው አለ ስለዚህ እግዚአብሔር ለእስራኤል ምን ሰጣቸው ከዚህ ኃጢያት ነጽተው ወደ እግዚአብሔር የሚቀርቡበት መስዋዕት ሥርዓት ሰጣቸው ያለዚህ መንጻት ወደ እግዚአብሔር መቅረብ አይችሉም ማለት ነው እየሰማችሁ ነው ወይ አልዘመትኩም ብቻ አልሰረኩም ብቻ በቂ አይደለም ማለት ነው ግልጽ ነው ያልኩ ያለሁት ሶ ይሄ መስዋዕት አለ ማለት ነው ይሄን መስዋዕት ኢየሱስ ክርስቶስ ታዲያ የዚህም መስዋዕት ሆኖ ቀርቦልናል ጌታ ስሙ የተባረከ ይሁን አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ህብረት አለን ይላል ከእግዚአብሔር ጋር ህብረት የሚኖርን እሱ እንደሚመላለስ ከተመላለስን ነው የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ለምን ኃጢአት የለብንም ብንል ራሳችንን እናስታለን ቀደም እንዳልኩት የተራቀቀ የረቀቀ የበረረ ክርስቲያን አይልም እንደዚህ ኃጢአት ይቅርታና ስርየት የሚባላል ስርየት አንድ ጊዜ ለዘላለም የሆነ የኃጢአት ይቅርታ ግን ሁሉ ጊዜ እንቀበላለን እየሰማችሁ ነው ወይ መንጻት አና ብዙ ሰው ዳግመኛ ሲወለድ ከዘር ኃጢአት ሲያደርግ ከነበረው ኃጢአት ቦርን አገን ለመሆን በአዲስ እንደ ለአዲስ ልደት የሚያበቃው መታጠብና መታደስ በቃ እሱን ነው ኮንፌስ የሚያደርገው ለአዲስ ልደት የሚያበቃ አዲስ ሰው የሚያደርግ መታጠብና መታደስን አግኝተናል ጌታ ስሙ የተባረከ ይሁን በዛ አዲስ ሰዎች ሆነናል ነገር ግን በየቀኑ ጉዟችን ውስጥ ለምናደርገው ኃጢአት ግን አሁን ይያልኩት ያለውት መስማት በጣም ያስፈልጋል ግልጽ ነው ይያልኩ ያለ ያን ነው ሰዎች ሁሌ ኮንፌስ የሚያደርጉት እኔ ኃጢአቴ ይቅር ተብሏል ኃጢአት የለብኝም አዎ ያ ኃጢአት ሌላ ኃጢአት ነው አሁን ግን ለእያንዳንዳችን በብርሃን ካልተመላለስን ምን የለንም ነው የሚለው ህብረት ያኛው ልጅ እንድንሆን አድርጓል ከእግዚአብሔር ጋር የዘላለም ህብረት ሰጥቶናል ይሄኛው ግን የዴይ ቱ ዴይ fellowship እንዲኖረን ያደርጋል የየለት በሉስኪ ህብረት እንዲኖረን የሚያደርገው በሉስኪ የኢየሱስ ክርስቶስ ደም ነው በሉስኪ አሁን ሃሌሉያ ክብር ለስሙ ይሁን ኃጢአት የለብንም ብንል ራሳችን እናስታለን እውነትም በእኛ ውስጥ የለም በኃጢአታችን ብንናዘዝ ኃጢአታችን ይቅር ሊለን ካመጻ ሁሉ ሊያነጻን የታመነና ምንድነው ይላል ጻድቅ ነው ከኮሚሽን እና ኦሚሽን ሲን ነጻ ሊያደርገን የታመነና ጻድቅ ነው ኃጢአት ግን አላደረግንም ብንል ሐሰተኛ እናደርገዋለን ቃሉ በእኛ ውስጥ የለም ይላል አራተኛ የሰላም መስዋዕት ነው ሻላሚም የሰላም መስዋዕት ይህ የበጎ ፈቃድ መስዋዕት ነበረ በዛን ጊዜ ሰዎች በበጎ ፈቃዳቸው ለእግዚአብሔር የሚያቀርቡት ነው ስቲል ግን መስዋዕት ይጠይቃል አሁንም ቢሆን መስዋዕት ይጠይቃል መስዋዕት ነው የምስጋናን መግለጫ ነው ወይም ከእግዚአብሔር ጋር ያለንን ሰላም ሴሌብሬት ለማድረግ የሚቀርብ ነው ሴሌብሬሽን ያምልኮ ነው ማለት ከእግዚአብሔር ጋር በመሆናችን እግዚአብሔር ከኛ ጋር በመሆኑ የእግዚአብሔር ህዝቦች በመሆናችን ለእግዚአብሔር የምንሰዋው የምስጋና መስዋዕት ያምልኮ መስዋዕት እግዚአብሔር ስሙ የተባረከ ይሁን እሱ ነው አምስተኛ የህል መስዋዕት አለ ምንቻ የሚባል ይሄ መባ እህል ነው ዱቄት ወይም ዳቦ ያቀፍ ዳቦ ያለው ሲሆን ይሄም እንደዚሁ እግዚአብሔር በምድር ፍሬ ስለባረከን በስራችን ስለባረከን በህይወታችን ስለባረከን ለእግዚአብሔር የምናቀርበው ነው ግን መስዋዕት ምስጢሩ ምንድነው ይሄን ብዬ እጨርሳለሁ ግን መስዋዕት በዋነኛነት ምስጢሩ ምንድነው መስዋዕት አቅራቢውን መስዋዕቱንና መስዋዕት ተቀባዩን ሶስቱን
عندي أدرجال يمسوات سرعات مسواتون مسوات تقبايون مسوات أقربيون سنت أدرجات شال عندي أدرجات شال سنت أدرجات شال مجلسولي سنت أدرجات شال مانن مسواتون مسوات أقربيوننا مسوات تقبايون كيت أسمه تباركين Holy Communion بلنزاري من وصدو لمن دنو هين من ناوراو إيهين بمننا بغيزي ويهين بمن سما غيزي يجيتان سغاننا دم سنوست بتككل بتكبار من دنو يميكنا ونو بيهوتات چن ميلون ان دنو كنو يمسواتو ميستر إيهس كهون ياورانو اكزيابي هير مسوات يميك أربعون سو عندنيا راسو اندك أربع ويهم يالو نگر اندك أربع عدرقو يوسدال كرسوغار مسوات ياستاسروال يمسوات ليلو شايمانو توشم بادام الكوشم مسوات ياكاربالو يمسوات مستر جنيالو اكرابيون مسواتون انا مسوات تك ابايون and يمدرج مستراوي اسرارالو so اهين بمنوس دجزي ككرسوس سجانا دمجار and نهونالا مسواتون كتك ابالو كجزابير ابجار عندن هون علن بزي عندنت كرسوس يموتو موت ينيا موت تدرغو تقطروال يدماو مدمات ينيا مدمات تدرغو تقطروال يتقاتلو مقاتل بمكرا ينيا تدرغو تقطروال اغزابير كرسوسن يتقبلبت مقبل انيان يتقبلبت تدرغو تقطروال ود اغزابير يغزا دمون يزو ود قدس قدسان مغباتو ينيا مغبات هونو تقطروال የመስዋዕቱ ሚስጥር እዚ ላይ ነው ያለው በዚህ መስዋዕት ከደሙና ከስጋው ጋር አንድ ነን በዚህ መስዋዕት መስዋዕቱን ከተቀበለው ከእግዚአብሔር አብ ጋር ስንት ነን አንድ ነን ሶስታችን አንድ ነን ክብር ለስሙ ይሁን እንደዛ ከሆነ ደግሞ የመስዋዕቱን ሀብት አስቡት ክብር ለስሙ ይሁን ይሄን ከመጽሐፉ ላይ ብታነቡት ደግሞ በደንብ ይዘረዘርላችኋል ስለዚህ በመስዋዕት ሶስት አካሎች አንድ ይሆናሉ እነርሱም መስዋዕት አቅራቢው መስዋዕቱና መስዋዕቱን የሚቀበለው ወይም መስዋዕቱ የቀረበለት አካል ናቸው ይሄን በአንደኛ ቆሮንቶስ ምዕራፍ 10 ላይ ከቁጥር 18 እስከ 20 እንዲህ ይላል በስጋ የሆነውን እስራኤልን ተመልከቱ ይላል መስዋዕቱን የሚበሉ የመሰዊያው ማህበርተኞች አይደሉምን እስኪ በሉ መስዋዕቱን የሚበሉ በሉ እስኪ የመሰውያው ምኖች ናቸው ይላል ማህበርተኞች ምን ማለት ነው ከመሰውያው ጋር ስንት ናቸው ማለት ነው አንድ ናቸው ማለት ነው አንድ ናቸው ማለት ነው we are one with him በዚህ ሳክሪፋይስ በዚህ መሰውያ በዚህ መስዋዕት እኛ ከክርስቶስ ጋር ስንት ሆነናል ዋ እንደዛ ከሆነ ከዛ በኋላ አስቡት እንግዲህ የሚሆነውን ነገር ኢየሱ ያንተ ይሆናል ጌታ ስሙ የተባረከ ይሁን እንግዲህ ምን ላለሁ ይላል ለጣዖት የተሰዋ ምናምን ነው እላለሁን ስሙ የተባረከ ይሁን ወይስ ጣዖት ምናምን እንዲሆን እላለሁን አይደለም ምን ማለት ነው ለጣዖት የተሰዋ አሁን ይሄ እህል አለ መጠጥ አለ ጣዖት አለ የተቀመጠውና ጳውሎስ ምንድነው የሚለው እዚህ ስሙት ለዚህ ነው የጠቀስኩት ምንድነው የሚለው እንዲህ ይላል ለጣዖት የተሰዋ ምናምን ነው እላለሁን ወይም የሆነ ነገር ነው አደገኛ ነው ልበልን ይላል አይደለም ወይስ ጣዖት ምናምን እንዲሆና ኃይለኛ ነው ጣዖት ልበልን አይደለም ሁለቱም ምናምን ቲዎች ናቸው ባዶዎች ናቸው ይላል እየሰማችሁ ነው ወይ እየሰማችሁ ነው ወይም እንጀራው እንጀራ ከሆነ ስጋው ስጋ ከሆነ በተፈጠረው ምንም ማለት አይደለም ተቀርጾ የተቀመጠው እንጨት እንጨት ነው እኔ ለነሱ ዋጋና ክብር እየሰጣው አይደለም ኃይሉ ያለው ዛጋ አይደለም እየሰማችሁ ነው ወይ ወደዚህ እንመጣለን እንደዛ ከሆነ ሶ እዚህ ጋር ሆን ስንዴ መሆኑ ወይን መሆኑ ጉዳይ አይደለም ያለው እየሰማችሁ ነው እዚህ ጋር ሳብስታንሱ ላይ አይደለም ያለው ይቀጥልና ሚስጥር ይነግራናል ከመስዋዕት ጀርባ ያለው ሚስጥር ብያቸዋለሁ ይቀጥልና እንደዚህ ይላል ዛሬ በኢየሱስም በዚህ ሚስጥር እንካፈለው አለ ለጣዖት የተሰዋ ምናምን ነው ላለሁን ወይስ ጣዖት ምናምን እንዲሆን ላለሁን አይደለም ነገር ግን አሕዛብ የሚሰውት ላጋንንት እንዲሆን እንጂ
ለእግዚአብሔር እንዳይሰውላለሁ ካጋንንት ጋር ማህበርተኞች እንድትሆኑ አልወድም ይላል። ምን ማለት ነው? ከብስቱ ጀርባ ምን አለ? አጋንንት አለ። ከምግቡ ጀርባ ከመስዋዕቱ ጀርባ ምን አለ? አጋንንት አለ። ከጣዖቱ ጀርባ ምን አለ? አጋንንት አለ። ስለዚህ ምግብ ብቻ አይደለም የምትበሉት፣ ጣዖት ብቻ አይደለም ቤታችሁ ያስቀመጣችሁት፣ ከዛ ጀርባ አለ። ምን ትሆናላችሁ አለ? በዛ ማካኝነት ማህበርተኛ ወይም ተካፋይ ተጋሪ አንድ ትሆናላችሁ። እናንተ መስዋዕቱ በመስዋዕቱ አማካኝነት ደግሞ መስዋዕቱ የቀረበለት ጋር ስንት ትሆናላችሁ አለ? አንድ ትሆናላችሁ። ዛሬ ለዚህ ነው ጌታ ኢየሱስ ክርስቶስ የሚበላኝ ቢኖር እኔ ከአብ የተነሳ ሕያው እንደሆንኩ እሱ ከኔ የተነሳ ምን ይሆናል አለ? ሕያው ይሆናል። ከኔ የተነሳ ድል ይነሳል። እኔ ድል እንደነሳው ከኔ የተነሳ ጤናማ ይሆናል። እኔ በበሽታ ላይ ስልጣን እንዳለኝ ከኔ የተነሳ ባጋንንት ላይ ስልጣን ይኖረዋል። እኔ ስልጣን እንዳለኝ መተንተን ትችላላችሁ። እኔን የሚበላኝ ቢኖር እኔ ከአብ የተነሳ ሕያው እንደሆንኩ እርሱ ከኔ የተነሳ ምን ይሆናል አለ? ሕያው ይሆናል። ይሄን ጌታ ሲሰጠን፣ የመስዋዕት ሥርዓት ሲሰጠን፣ ራሱን ሕያው ቅዱስ መስዋዕት አድርጎ ሲያቀርብልን በርሱ አማካኝነት እኛ ከእግዚአብሔር ጋር ስንት እንሆን ዘንድ ነው? አንድ እንሆን ዘንድ ነው። በክርስቶስ ኢየሱስ ሥጋ በክርስቶስ ኢየሱስ መስዋዕትነት እኛ ከእግዚአብሔር ጋር አንድ ሆነናል። የጌታን ሥጋና ደም ስንወስድ ይሄን ሁሉ ጊዜ እናስባለን፣ ይሄን ሁሉ ጊዜ እናምናለን፣ ይሄን ሁሉ ጊዜ እናውጃለን። ጌታ ስሙ ይባረክ። ጠላታችንን እንነግረዋለን፣ ለሰውነታችንን እናገራለን፣ ለመናፍስቱን እናገራለን፣ ለአእምሮአችን እናገራለን፣ ለሴሎቻችን እናገራለን፣ ለሆርሞኖቻችን እናገራለን። እኔ በክርስቶስ ኢየሱስ መስዋዕት ከእግዚአብሔር ጋር አንድ ሆኛለሁ። ከክርስቶስ ጋር ስንት ሆኛለሁ? ክብር ለስሙ ይሁን። አንድ ሰው ላጋንንት የተሰዋንም በመብላቱ ምክንያት ካጋንንት ጋር ህብረት ያደርጋል ማለት ነው። መንፈሳዊ ትስስር ይፈጥራል ማለት ነው። ስለዚህ ትስስር መስዋዕት ስፒሪቹዋል ነው። እጅ መጫን እምነት ነው። እጅ ጭኖ ሰውየው ራሱን ከሚሰዋው ጋር አንድ ያደርጋል። ከዛ ሰዓት ጀምሮ ሁለቱ ስንት ሆነዋል? አንድ ሆነዋል። ዛሬ በእምነት ከክርስቶስ ጋር አንድ እንሆናለን። ጌታ ስሙ የተባረከ ይሁን። አሜን ነው። አሜን። ኢየሱስ ክርስቶስን ኮንፌስ እናደርግ። ያን ከናዝሬት ከቅድስት ድንግል ማርያም የመጣውን የእግዚአብሔር ልጅ እውነተኛ የመስዋዕት በግ እንደሆነ ስናውጅ ስንናገር እጃችን በሱ ላይ ጭነናል። እኛነታችን አሸክመናል። ከዚህ በኋላ በዚህ የመስዋዕት ደም ስንት ሆነናል? አንድ ሆነናል። የአንድነት ይዞት የሚመጣው ነገር ሁሉን መዘርዘር ትችላላችሁ። ከዛ በኋላ እነዚህ ሰዎች አምስት አይነት የመስዋዕት ወደ እግዚአብሔር ሲደሰቱም ሲያዝኑም ኃጢአት ሲሰሩም ሲነሱም ሲወድቁም ያለ መስዋዕት ወደ እግዚአብሔር አይቀርቡም። ያለ ምን አይቀርቡም? ያለ መስዋዕት አይቀርቡም። እግዚአብሔር ጋር መድረስ አይችሉም። ዛሬ ጸሎታችን ልመናችን ኢቭን ምስጋናችን እንኳን ሳይቀር ያለ ክርስቶስ የመስቀል ሥራ እኛነታችን ራሳችን ያለ ክርስቶስ መቅረብ አንችልም። ይሄ ቁርባን ነው፣ መቅረቢያ ነው። አንዳንድ ሰው ወደ እግዚአብሔር ለመቅረብ የተሰጠውን ነገር መፍትሄው መቅረብ ነው። ጎናችሁ ካለው ሰው ጋር መፍትሄው መቅረብ ነው በሉት። ማለት አስፈላጊው ነገር ምን ማድረግ ነው? መቅረብ ነው። ወደ ማን መቅረብ? ወደ እግዚአብሔር። ምክንያቱም የተስፋ ቃሉም በረከቱም ያለው ለቀረቡት ነው። ክርስቶስ ወደ እግዚአብሔር ያቀርበን ዘንድ ይላል መጽሐፍ ቅዱስ። ወደ ማን ያቀርበን ዘንድ? የሞተው ወደ ማን ሊያቀርበን ነው? አዎ፣
يمن تأيك أو نجر هلو يعلو ودمان بمكربوستنا ملسوا لين ودمان بمكربوستنا سو متقات يعلبن مفلق يعلبن مشات يعلبن ودمان مكربنا بك أيت إياك أتشن ملس يعلو السجامة مفتيه أدرجوك زيابير لإسرائيل ستأتشو مكرب يا منجدنا ستأتشو بزوجش كريستيانو تبعونه زمان إبن كريستيان ميباله هو برتسب ودك زيابير مكربن وانا نجارو أدرجو كك زيابير موسادنا وانا نجارو ميرجو فوسني ميفلقوني حال للجوجو تأننت لبيتو بركة لراسو فوس يفلقان أهو يسفلقان قني هين فل بما فلقنا بما ناتك عيد لما افتهي الله بما وجهك عيد لما افتهي الله كرسوس بكراني ومسك الله راسون قربان درقو يا كربو إنيا ودك زيابير إنك أرب زندنا إنيا كك زيابير قا سنت نهون زندنا عند نهون زندنا راسون هياو كدوس مسوات يميك أت المسوات يهات أت مسوات أدرجوا يا كربو. سلزي ودزي كدوس قربان سنمتا ودك كدوس مكربنا ويمتاني علينا. ودك زيابير ملنا لنا لن كربنا ويمتاني علينا. زاري ما أكل مهني على بيت السنة. كذا فوسا شو سوست الله. كسجار عندك هونا شو بحالا. كم سو يوغا ما هبرتني يا كونا شو. تكتك أبايوغا عندك هوناتشو أبك أكو إكزيابير يفترتشوهم يفترنم لزي خبرتنا بفيتو على نور على نكافة هوناتشو تقنيو زندنا قن مسكين ده عينة استساسبن مراغة في نور ربنا يمسكين يده استساسبن دنو بك أكا إكزيابير قولو تكبلو مهيد يهونا نقر تكبلو مهيد إكزيابير راسن فرلقو كس وده سندت كرب وده ما دري وندت جبا وده كبر وندت جبا وده الفني وندت جبا يسوع وده يسوع كرب وندتون ما كربي عون كفتول هي يلا يكرسنا مستر كجور بيتي تدار يتشالة تدار من وراي دللا جور بيتي هوسبيتال هي داسة تتكا من يشرش جم فوسة دللا يكرسنا كبر سواي دللا يكرسنا كبر بفيتو نورنا نك أفعيل الله كرسوس يسوس ينين نورنا نك أفا وصدو أنين كسوغا عند أدرغو على نورنا على نك أفا أنين أدرغو ودك زيابير يمك أرب بطن منجد مكفتونو السنو السنو وغنو تسنو هاليلويا زاري تامن الله چو كسوغا عند تون الله چو تنستن نصلي علن تنستن نصلي علن هاليلويا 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 سمو يبارك سلازي تصليو تصليو تناغرو قدم اندالكوت سين اوف كوميشن سين اوف ميشن كوميشن او ميشن اوقاتشو مادرك سيغباچو يالا درغاچوتن هولو زاري بمتوسدو سغانا دم جيتا يكرن دي لاتشو تأييكوت متاوكوتن إيا وكاتشو ملكا مادرق سيقا باتشو عفاتشون كفاتونا تأليو ملكا مادرق سيقا باتشو يالا درقاتشو تن اونتن يوم بركت يمتفرلقو ممرين تقابلو بدن اونتن يوم كاكزيابير غا اونتن يوم يهون هبرت يمتفرلقو مادرق يتقاباتشو هل قزي يماتا درقوتنا غرقال زاري جيتا هوي بافسس كلين دم يقرب لين ببلوت ود اغزابير انسو ود اغزابير انسو زاري بغيتا بيسوس سم باونت كغيتا غار بمنفس قدوس عيل حبرت مادرغ يهون بغيتا بيسوس سم ايه مستراوي اسرار باند سو هيوت زاري يسرا بغيتا بيسوس سم يه اغزابير يزرقاو مستراوي اسرار باند سو هيوت يسرا بغيتا بيسوس بغيتا بيسوس او
መንፈስ ቅዱስ በመካከላችን አለ ዘላቂ የሚሆነው ግን አሁን ባወራ ነው በክርስቶስ ኢየሱስ መስዋዕትነት ከአብ ጋር አንድ ሆኛለሁ ከራሱ ከክርስቶስ ከመሰዊያው ጋር አንድ ሆኛለሁ ከዚህ ተነሳ ከዚህ አንድነት ውጭ የሆነው ነገር ሁሉ ከህይወቴ ላይ ይራገፋል ከኔ ላይ በሽታ የሚራገፍበት ደዌ የሚራገፍበት እርግማን የሚራገፍበት ምክንያቱ እርግማን ከሌለው ከክርስቶስ ጋር በስጋውና በደሙ አንድ ስለሆንኩ ነው ነውር ከኔ ላይ የሚንከባለልበት ምክንያቱ ነውር ከሌለበት ከክርስቶስ ጋር አንድ ስለሆንኩ ነው ይሄን እምነት ያለው ሰው ይጸልይ ጌታን እያመሰገናችሁ ጸልዩ እያመሰገናችሁ ጸልዩ እያመሰገናችሁ ጸልዩ ሃሌሉያ ሃሌሉያ ባንተ የመስዋዕት ደም ባንተ የመስዋዕት ስጋ ካንተ ጋር ካባት ጋር ህብረት አለኝ ከኃጢአት ጋር ህብረት የለኝም ከሞት ጋር ህብረት የለኝም ከውርደት ጋር ህብረት የለኝም ከሞት ጋር የተማማልሽውን መሐላ ብሎ እንደተናገረ ከሲኦል ጋር የተገባ መሐላ ዛሬ ፈርሷል በሉ ከክርስቶስ ጋር ባለኝ መሐላ በሉ ከውርደት ጋር የተገባ መሐላ ፈርሷል ፈርሷል ከውርደት ጋር የተገባ መሐላ ከሲኦል ጋር የተገባ መሐላ ከአጋንንት ጋር የተገባ መሐላ ፈርሷል በዚህ አዲስ መሐላ ኢየሱስ እንደዚህ አለ ይህ አለ በአዲስ ኪዳን የሚሆን ደሜ ነው አለ ሃሌሉያ አባቶቻችሁ አያቶቻችሁ ወላጆቻችሁ ዘራችሁ ሳይአውቀውም ሆነ አውቆ የገባው የሞት መሐላ የኪሳራ መሐላ የውድቀት መሐላ የደዌ መሐላ ዛሬ በአዲስ ኪዳን መሐላ ፈርሷል በጌታ በኢየሱስ ይህ የኪዳን ደም ነው የመሐላ ደም ነው እኛ ለእግዚአብሔር ራሳችን ያቀረብንበት ደም ነው እግዚአብሔር ራሱ ለኛ ያቀረበበት ደም ነው ስለዚህ ጸልዩ እስኪ ታደላችሁ ድረስ ታድሏችሁም ትጸልያላችሁ አንዴ ጸልይና ይታደላችኋል እግዚአብሔር አባት ወይ በኢየሱስ ስም እናመሰግናለን በኢየሱስ ስም እናከብራለን እኛ ወደ አንተ እንቀርብ ዘንድ አንተም ወደኛ ትቀርብ ዘንድ ቁርባን ሆኖ ስለቀረበልን ስለ ልጅ ስለ ጌታ ኢየሱስ ሥጋና ደም እናመሰግናለን ስለዚህ ሕያው መስዋዕት እናመሰግናለን እኛንና እሱን ካንተ ጋር አንድ ስላደረገበት ስለዚህ ሕያው መስዋዕት ስምህ ይባረክ ስምህ ይባረክ ስምህ ይባረክ የልቦናችን አይኖች ተከፍተው አይተን እንካፈልሃለን በሚያልፍ ነገር አናምንም በማያልፈው ባንተ ግን አምነናል ዛሬ ጌታ ሆይ እውነተኛ ከሆነው ሥጋህ ጋር እውነተኛ ከሆነው ደምህ ጋር ኅብረት እናደርጋለን እግዚአብሔር ሆይ ከዚህ ኅብረት የተነሳ እንግዳ ኅብረቶች ሁሉ በኢየሱስ ስም ይሰበሩ ይህን ሥጋና ደም ከሚካፈል ሰው ሕይወት ላይ እንግዳ ኅብረት የእርግማን ኅብረት የሟርት ኅብረት የጥንቆላ ኅብረት የኃጢአት ኅብረት አጋንንታዊ ኅብረት በኢየሱስ ስም የፈረሰ ይሆን ከአጋንንትና ከክርስቶስ ማዕድ እንድትካፈሉ አልፈልግም ብለሃል ዛሬ ማንኛውም ባለማወቅ ምክንያት ተካፍለውት በህልማቸው በራእያቸው በሐሳባቸው አማካኝነት ወደ ሕይወታቸው የገባ የክፉ ማዕድ በኢየሱስ ደም የፈረሰ ይሆን ማዕዱ የተገለበጠ ይሆን በዚህ ቅዱስ ማዕድ የፈረሰ ይሆን ደግሞ ጸልያለሁ እግዚአብሔር ሆይ ትዳራቸውን የበደሉ ቤተሰባቸውን የትዳር ጓደኛቸው ላይ ታማኝ ያልሆኑ ምህረት አድርግላቸው በሰጣቸው ሥጋ ታማኝ ያልሆኑ በአካላቸው ላይ ታማኝ ያልሆኑ ዝሙትና እርኩሰት በዚህ ቅዱስ ቤተ መቅደስ ላይ ላደረጉ ምህረት አድርግላቸው እግዚአብሔር ሆይ ድፍረት አይሆንባቸው እግዚአብሔር ሆይ ማድረግ ሲገባቸው ያላደረጉ
ማድረግ የማይገባቸውን ያደረጉትን ሁሉ ይቅር በላቸው አሜን እኔ እንደ እግዚአብሔር አገልጋይ አውጃለሁ አሜን ስሙኝ ትዳራችሁን የበደላችሁ ከትዳራችሁ ውጭ ይሄዳችሁ ካላችሁ ንስሐ ሳትገቡ ይሄን ቅዱስ ሥጋና ደም አትካፈሉ መጀመሪያ ንስሐ ግቡ ሴትም ሆናችሁ ወንዶች ከትዳር በፊት ዝሙት እየፈጸማችሁ ያላችሁ ይሄን ለእግዚአብሔር ማደሪያ እንዲሆን የተቀደሰ ሰውነት ያረከሳችሁ ያላችሁ ሴትም ሆናችሁ ወንድ ንስሐ ሳትገቡ ዛሬ ከዚህ ቅዱስ ሥጋና ደም አትካፈሉ እግዚአብሔር ቃል ይከለክላል የጌታን ሥጋው ስጄ ያመንዝራ ሥጋ ላድርገውን ይላል ከጌታ ጋር የሚተባበር ደግሞ አንድ መንፈስ ነው ይላል ስለዚህ እንደፈለጋችሁ ሥጋችሁን የሆነ ቦታ ወስዳችሁ ኃጢአት አድርጋችሁበት ከዛ በኋላ ደግሞ መታችሁ የጌታን ቅዱስ ሥጋና ደም በትካፈሉ ትርጉሙ ናና ከኔ ኃጢአት ጋር አንድሁን ናና ከኔ ኃጢአት ጋር ተባበር ማለት ነው ለኃጢአታችሁ የፈሰሰ መስዋዕት ሆኖ የሚሰራው ንስሐ ስትገቡ ብቻ ነው proper የሆነ ንስሐ አሁን ይቅር በለኝ ሳይሆን አሁን አትውሰዱ ይሄ ንስሐ አይደለም በተለይ እንደ አሁን የተናገርኳቸው ኃጢአቶች ይቅር በለኝ በቂ አይደለም ውሳኔ ይጠይቃል መላእክት ኃጢአት ከመታደርጉበት ሰው ጋር መላእክት ያገባችሁም ሆናችሁ ያላገባችሁ ይጠይቃል ሁለተኛ ባግባቡ ንዛዜ ማድረግ ይጠይቃል ግንኙነታችሁን በድሏል መናዘዝ ላለባችሁ የተዳር ጓደኛችሁ የሚያቀ ከሆነ የሚጠራጠር ከሆነ ይቅርታ መጠየቅ አለባችሁ ጭቅጭቅ የፈጠረ ጉዳይ ከሆነ ይቅርታ መጠየቅ አለባችሁ ሸፍናችሁ መታችሁ የጌታን ሥጋና ደም ብትካፈሉ ከዚህ ደም ነው የለውበትም በደንብ ስሙኝ ግን የተዳር ጓደኛችሁ ማያቀ ሰርቃችሁ የምታደርጉ ከሆናችሁ ግን መታችሁ ለፓስተሮች ተናዘዙ እግዚአብሔር ኃጢአታችሁን ይቅር ይላችኋል አሜን ምክንያቱም መስተካከል ንዛዜ የሚጠይቅ ኃጢአት ነው ተመለሳችሁ ወደዛ እንዳትሄዱ እርዳታ የሚጠይቅ ኃጢአት ነው ሰውን ነው የበደላችሁት እና ዝም ብላችሁ ይቅር በለኝ ብላችሁ እንደርካሽ ይሄን ሥጋና ደም መካፈል አትችሉም ስለዚህ ራሳችሁን መርምሩ ራሳችሁን እዩ በእግዚአብሔር መንፈስ ሆኜ ነው የምለው ይሄን ብዬ አላቅም ከዚህ በኋላ ጌታ ይረዳኛል ሁሉ ሌላዋለሁ ቤታችሁም ያላችሁ ይሄን ሥጋና ደም ለተካፈሉ የተዘጋጃችሁ ለራሳችሁ እውነተኛ ሆኑ እግዚአብሔር ወደ እውነት ያመጣቸዋል አሜን ይባርካቸዋል አሜን እውነተኛ ንስሐ ይባርካቸዋል አሜን ሪስቶሬሽን ያመጣላቸዋል አሜን ጌታን ስታከብሩት ደግሞ ያከብራቸዋል አሜን ስለዚህ እኔ በይሉኝታ በተወሰዱት የምትጎዱት እናንተ ናችሁ ጎኔ ያለ ሰው ለምንድን ነው ያልወሰደው ለዚህ ነው ይለኛል ብላችሁ በይሉኝታ ዝም ብላችሁ በተወሰዱት እኔ እንደ እግዚአብሔር ሰው ነግሬያቸዋለሁ እኔ ከደሙ የለውበትም ክራይሲስ ውስጥ ነው የምትገቡት የባሰ ማለት ነው ይሄ የመጨረሻ መድኃኒታችን ነው የክርስቶስ ሥጋና ደም የመጨረሻ መድኃኒታችን ነው የመጨረሻውን መድኃኒታችን ካቃለል ነው ከዋሸ ነው ሌላ መድኃኒት አይቀርብልንም ስለዚህ ለራሳችን ነው እውነተኛ ምን ሆነው ለዚህ ነው ማንንም ሳይገባው ወይም ሳይገባው ቢወስድ ያለው ፋዘር በእውነተኛ ንስሐ በቅልብ ዛሬ ወደፊት እንመጣለን አሜን ለኛ መስዋዕት ስለሆነው ስለ ልጅ ስለ ኢየሱስ እናመሰግናለን አሜን በዚህ ልብና በዚህ መንፈስ የሚወስዱ ሁሉ ካንተ ጋር ህብረት የሌለው ነገራቸው ሁሉ ይራገፍ አሜን ጌታ ኢየሱስ በመንፈስ ቅዱስ ኃይል በሕይወታቸው ጣልቃ ገባ አሜን ሕያውነትን አሳያቸው አሜን እናመሰግናለን አሜን ይህን ህብስትና ይህን ጽዋ በኢየሱስ ስም ባረክን አሜን የሚወስዱ ሁሉ ከእውነተኛው ሥጋና ከእውነተኛው ደምህ ጋር ህብረት ያድርጉ አሜን በኢየሱስ ስም ይታደለናል ጸሎቱን እንቀጥላለን ጸልዩ ሃሌሉያ ስም ብሩክ ይሁን ፋዘር እናመሰግናለን እናመሰግናለን እናመሰግናለን
هون بلن يلا درجنون بستات يا درجنون يكرنديلن سان نوك يا درجنون يكرنديلن أنا نازز كذا دمو منا تاچين ناوج يه يادس كيدان دمنا ونبل هاليلويا اندتك أبلاتشوت عوجو يه لني يمال كبت دمهنا وبلوت لني يمال كبت دمهنا لتمرن يمال كبت يكر لتلن يمال كبت لتباركن يمال كبت كعبقا لتاستاركن يمال كبت ودك زيابير لتاك أربين يفسسكو دمهنا هاليلويا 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 يامسكناتشو يتناززاتشو تسألو تحجون كتلو هاليلويا موسى داي قبانيم يمتلو سوچ منم يلوين تا عاسفر لغم بكزيابير فيتنا يا الله تشوت يلوين تا عاسفر لغم يمتلو سدو دقمو with gratitude እግዚአብሔርን ያመሰግናችሁ ስለአደረገው ነገር ስለከፈተልን መንገድ ስለዚህ ታላቅ ምስጢር ጌታን አመስግኑ ሃሌሉያ ሃሌሉያ ዛሬ ጌታ ሆይ ሃሌሉያ ማንኛውም የበሽታ ሸክም ከዚህ ስጋና ደም የተነሳ ከወገኖች ላይ ይንከባለ ካንሰር ቢኖር HIV ቢኖር አስም ቢሆን እጢ ቢሆን ማንኛውም እግዚአብሔር አብ በሰውነታቸው ላይ ያልተከለው እንግዳ የሆነ ነገር ዛሬ ይነቀል በጌታ በኢየሱስ ይነቀል ዛሬ በጌታ በኢየሱስ ከሰው ልጅ ላይ ልትነቀል ደምህን አፍስሃል አብ ያልተከለው ይነቀል በጌታ በኢየሱስ ከመጀመሪያ ያልነበረ ባንተ ያልታሰበ በወገኖቼ ሰውነት ላይ ያለ ቤት ላይ ያለ ህይወት ላይ ያለ እንግዳ ነገር ዛሬ በጌታ በኢየሱስ ደም ይነቀል ከቃል ኪዳንሽ ደም የተነሳ ተብሎ እንደተጻፈ ከዚህ ኪዳን ደም የተነሳ ጠላት ዲያብሎስ ወደ ህይወታቸው ያስገባው ነገር ይነቀል ወደ ነገራቸው ያመጣው ነገር ይነቀል ወደ አገልግሎታቸው ያስገባው እንግዳ ነገር ይነቀል ማንኛው መራራ ስር ዛሬ ጌታ ሆይ እንዲደርቅ ጸልያለሁ የበሽታ ስር ይድረቅ የኃጢአት ስር ይድረቅ የመከራ ስር ይድረቅ የለቅሶ ስር ይድረቅ የስቃይ ስር ይድረቅ ጌታ ሆይ መልካሙ ነገር በቤታቸው መፍለቅ ይጀምር ይህ ስጋና ደም መልካሙን ነገር ያፍልቅ በጌታ በኢየሱስ ያንተ ጣልቃ ገብነት በሕይወታቸው ላይ ይሁን በነገራቸው ላይ ጣልቃ ገባ በኢየሱስ ከዚህ ስጋና ደም የተነሳ ዛሬ ጣልቃ መግባት ይሆንላቸው ጌታ ሆይ ጣልቃ ግባላቸው እንቆቅልሽ በሆነባቸው ነገር ላይ ፍች ባጡበት ነገር ላይ ترغم باتوبت نگر لائي زاري كزي دم يتنسات عالقبالا چم لسرائيل كالكي دانا چو دم يتنسات عالقاند غبا زاري لاندسو بيت لاندسو تدار لاندسو هيوت عالقبا بغيتا بيسوس وده بيتا عدبابا يمتو دستات چو نسكي غلطو درس لیکو اقاموت يمائي چروت نگر ببيتا چو يهون በትዳራቸው ይሁን በነገራቸው ላይ ይሁን በጌታ በኢየሱስ ጸልያለሁ አባት ሆይ የልጅህን ሕያውነት በጌታ በኢየሱስም ግለጠው የሞትን ጣራ ጥፍቶ መነሳቱን በሕይወታቸው ግለጠው ሃሌሉያ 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 እመኑ ወገኖቼ መንፈስ ቅዱስ አለ በመካከላችን በእምነት ስትወስዱ አብ ያልተከለው ሁሉ ይነቀላል መውጣትም ካለበት ከሰውነታችሁ ይወጣል መጥፋት ካለበት ይጠፋል ያቺ በለስ ጌታ ረገማት በሌላ ቀን ተመልሰው በዛ መንገድ ሲሄዱ
ከስሯ ደርቀዋ አዩት እና የረገምካት በለስ እኮ ከስሯ ደርቀዋል ደርቃለች አሉ። ጌታ ስሙ ይባረክ። ዛሬ እግዚአብሔር ያረጋልን ችግራችን ከስሩ የሚያደርቀው ነገር ነው የሰጠ። በኢየሱስ ስም ከስሩ የደረቀ ይሁን። አመን ወገኖቼ። ክርስቶስ በስጋውና በደሙ ራሱን አቀርቦልናል። ስትካፈሉ መንፈስ ቅዱስ በወዳችሁ ውስጥ እንኳን የተቀመጠ ነገር ቢኖር ያስወጣዋል። በአምሮአችሁ ላይ የተሰራ ቢኖር ያፈርሳዋል። በህይወታችሁ ዙሪያ የተከበበ ነገር ቢኖር ይበትነዋል። አመኑ አመኑ። እናመስግኖ ጌታ ስሙ ይባረክ። አመስግኖ ያመሰገናችሁ ያመናችሁ በትዳሬ ላይ የተሰራ ዛሬ ከዚህ ደም የተነሳ ፈርሷል። በጤንነቴ ላይ የተሰራ ዛሬ ከዚህ ደም የተነሳ ፈርሷል። በአገልግሎቴ ላይ የተሰራ ከዚህ ደም የተነሳ ፈርሷል። ሃሌሉያ ሃሌሉያ። አጋንንት ብዙ ተገዳድሯቸዋል። ይህ ብለናል፣ ለአጋንንት ቀይ ካርድ ነው ብለናል። ይሄው ለአጋንንት የመጨረሻውን ካርድ ይዤ መጥቻለሁ በሉት። የመጨረሻውን ካርድ ይዤ መጥቻለሁ። ሬዚስት ልታደርገኝ አትችልም። ከደሙ የተነሳ በህይወቴ ላይ ድል ፋንታ የለህም። በትዳሬ ላይ ድል ፋንታ የለህም። በልጆቼ ላይ ድል ፋንታ የለህም። በስጋዬ ላይ ድል ፋንታ የለህም። በእኔ ጥሪ ላይ ድል ፋንታ የለህም። በአገልግሎቴ ላይ ድል ፋንታ የለህም። ዛሬ ይሄን ደም ይዤ ቆሜያለሁ። አይ ፕሊዝ ዘ ብለድ። ደሙን እጠራለሁ በሉና ጮሁ እስኪ። ደሙን እጠራለሁ በሉ እስኪ። ሃሌሉያ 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 በሉ እስኪ። ደሙን እጠራለሁ በሉ እስኪ። የመጨረሻ ምሽጋችን የመጨረሻ መዋጊያ መሳሪያችን ነው። በትክክል በእምነት ስንጠራው የትኛውም የሲኦል ኃይል በፊታችን መቆም አይችልም። ሃሌሉያ። የትኛውም የሲኦል ኃይል በፊታችሁ መቆም አይችልም። የትኛውም የተሰራ የጠላት መሳሪያ መከናወን አይችልም። ሃሌሉያ ሃሌሉያ ሃሌሉያ። ስለዚህ አውጁ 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 አውጁ። ያን የምትፈሩትን ነገር እንደ ተዋረደ አውጁ፣ እንደ ፈረሰ አውጁ፣ እንደ ወደቀ አውጁ። ቤታችሁ ላይ ያለ፣ ትዳራችሁ ላይ ያለ፣ ህይወታችሁ ላይ ያለ፣ ጤንነታችሁ ላይ ያለ ጠላት ሞትን ያወጀበት፣ መፍረስን ያወጀበት፣ ኪሳራን ያወጀበት ማንኛውም ነገራችሁ ላይ በዚህ በክርስቶስ ኢየሱስ የኪዳን ደም ህይወትን አውጁ፣ ሰላምን አውጁ፣ ጤንነትን አውጁ፣ ድልን አውጁ፣ ረፍትን አውጁ፣ መከናወንን አውጁ። ባፋችሁ አውጁ፣ ባፋችሁ ቃል እጠራሃለሁ። የጌታ መንፈስ፣ የክርስቶስ መንፈስ ዛሬ በዚህ ቦታ ያለን በሩቅ ሆነው ከኛ ጋር የሚካፈሉትን አንተ የክርስቶስ መንፈስ አእምሮአቸውና ልባቸውን እንድትገዛው ጸልያለሁ። የእምነት መንፈስ የትንሣኤው ኃይል በሕይወታቸው እንዲሠራ እጸልያለሁ። በጌታ በኢየሱስ ስም መንፈስ ቅዱስ በትንሣኤ ኃይል ከጸጉራቸው ጀምሮ እስከ ግር ጥፍራቸው ድረስ እንድትንቀሳቀስ እጸልያለሁ። ከሕይወታቸው ላይ እንድታራግፈው እጸልያለሁ። እንድትሰብረው እጸልያለሁ። መውጣት ያለበት ሁሉ ይውጣ በጌታ በኢየሱስ ስም። በትውከት ይሁን በተቅማጥ ይሁን በማዛጋት ይሁን በማስጮህ ይሁን በማንኛውም በስውር ይሁን በግልጥ በኢየሱስ ስም ከሕይወታቸው ላይ ይራገፍ። መንፈስ ቅዱስ በሆች ላይ ሰፎ ነበር እንደተባለ በላያቸው ላይ እንድትመጣ ጸልያለሁ። አይተውት የማያውቁት ነገር በላያቸው ላይ እንዲሆን ጸልያለሁ። ሰምተውት የማያውቁት ነገር በላያቸው ላይ እንዲሆን ጸልያለሁ። ስጋቸው የማይቋቋመው ነገር አሁን በላያቸው ላይ እንዲሆን እጸልያለሁ። መንፈስ ቅዱስ ለአንተ አሳልፌ ሰጠው። ሃሌሉያ። ሁላችንም እንዘጋጅ፣ ህብስቱን እናዘጋጅ።
በእምነት እንወስዳለን የእግዚአብሔርን ቃል ማነበው ለስልጣን ነው በቃሉ ስልጣን መውሰድ ስላለብን ነው ህብስቱን ሁላችንም እናያዝ ሲበሉም ኢየሱስ እንጀራን አንስቶ ባረከ ቆርሶም ለደቀ መዛሙርቱ ሰጠና እንካቹ ብሉ ይህ ስጋዬ ነው አለ በጌታ በኢየሱስ ስም ስጋውን በላለን አሁን ጽዋውን እናዘጋጅ እንዴም አለ ጽዋንም አንስቶ አመስግኖም ሰጣቸው እንዴም አለ ሁላችሁ ከርሱ ጠጡ ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው በጌታ በኢየሱስ ክርስቶስ ስም ደሙን እንጠጣለን መንፈስ ቅዱስ እንግዳ የሆነ ነገር ሁሉ ይውጣ በኢየሱስ ስም ይውጣ ቤታችሁ ያላችሁ እዚህ ያላችሁ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ እንግዳ ሁሉ ይውጣ ይውጣ ቤታችሁ ያላችሁ እዚህ ያላችሁ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ መንፈስ ቅዱስ እንግዳ ሁሉ ይውጣ እንግዳ ሁሉ ትንሽ ደቂቃ ሌላ አገልግሎት አትስጡ ከዚህ ውጭ ሆነ ማለት ቃመ ሰብሰው ይቆይ በጌታ በኢየሱስ ስም ይውጣ አሶጡት እየተናነቃችሁ ከሆነ ይውጣ እየተናነቃችሁ ከሆነ ይውጣ ተው ሌላውን ቀጥል ሌላውን ቀጥል ሌላውን ቀጥል እየተናነቃችሁ ከሆነ ይውጣ ዲያቤቲክስ ይወጣል ፕሬሸር ይወጣል ከሁሉም ችግራችሁ ጀርባ አጋንንታው ያሰራራል ማንኛውም በሽታ አቃቃ እዚህ ጋር አቅርብ ላቅርብ ያቅርብ እንደስተይላ ይውጣ በጌታ በኢየሱስ ስም አስወጡት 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 ይህ የመንፈስ ቅዱስ ኃይል ነው አስወጡት አስወጡት ቤታችሁ ያላችሁ አስወጡት አስወጡት ይውጣ ይውጣ ለምን መሰላችሁ ከመታየው በሽታችሁ ጀርባ የማይታይ መንፈሳዊ ኃይል አለ በርግማን መልክ የገባ በፍርሃት መልክ የገባ በድግምት የገባ በዘርግማን የገባ በበላችሁት በጠጣችሁት እንግዳ ነገር የገባ ይውጣ በጌታ በኢየሱስ ስም ይውጣ በጌታ በኢየሱስ ስም አጋንንታዊ አሰራር የድግምት አሰራር የሟርት አሰራር ውጣ በጌታ በኢየሱስ ደም ከደሙ ኃይል የተነሳ አብሮ መቀመጥ አይችልም አብሮ መቀመጥ አይችልም የክፉ መርዝ ከናንተ ጋር አብሮ መቀመጥ አይችልም ከወዳችሁ ውስጥ እየተገላበጠ መኖር አይችልም አልፈቅድልህም ውጣ ካላችሁት ይወጣል ይህ የነጻነት ደም ነው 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 ሰውነታችሁ የእግዚአብሔር ቤተ መቅደስ ነው የበሽታ ማደሪያ አይደለም የክፉ ጽንስ ማደሪያ አይደለም ጽንሱ ሁሉ ይውጣ በኢየሱስም ይውጣ በኢየሱስ ደም ይውጣ በኢየሱስ ደም መካንነት ያለባችሁ ማህፀናችሁ አይወልድም የሚባል ዜና የሰማችሁ ሎው ስፐርም ካውንት አለብ የተባልክ ዜና የሰማህ ይህ ለፈውስ የፈሰሰ ደም ነው ለነጻነት የፈሰሰ ደም ነው ማመን ከቻልክ ልጅ መውለድ ትችላለህ ማመን ከቻልሽ ልጅሽን መቀበል ትችያለሽ ማጸንሽ ይለመልማል በጌታ በኢየሱስ ደም በኢየሱስ ደም ከዚህ ጀርባ ያለ የጠላት አሰራር ይውጣ አሁን በጌታ በኢየሱስ ደም
እየወጣ ነው ከብዙ ሰዎች ላይ ብዙ ነገር አይ ዶንት ኖ ምን እንደሚወጣ አላቅም ብቻ ግን ዩ ኖ ስፒሪቹአሊ የወሰዳችሁት ፊዚካል የሆነ የመንፈሳዊ ነገር መገናኛ ነው ምን ያስፈልጋል ልትሉ ትችላላችሁ ምን ያስፈልጋል ታዲያስ ጋናደ ምን ያስፈልጋል እጅ መጫን በአካል የምትኖሩ ሰዎች ናችሁ እናንተ ይነቀል ዛሬ አሁን ወዳችሁ ላይ እንደጫናችሁ ጸልያለሁ ወንዶች low sperm counts sperm በቂ አይደለም ልጅ አትወልድም የተባልከው እንድም ካለ እጅን ጫን ወድህ ላይ ይሄ እርግማን ከህይወት ላይ ይሰበራል ሌላም ችግር ያለባችሁ ማንኛውም ችግር ነው ስሙን ያልጠራሁት በጌታ በኢየሱስ ደም ከናንተ ላይ ይነሳ አሜን ከሌላ ህብረት ጋር ወስዶ የሚቀላቅላችሁ የሆሞሴክሹዋል ስፒሪት የፖርኖግራፊ ስፒሪት መንፈስ ነው ኃይል አለ ከዛ ጀርባ እናንተን የሚቆጣጠር በዚህ ስጋና ደም አስወጣው በጌታ በኢየሱስ ስም ውጣ በጌታ በኢየሱስ ደም ከላያቸው ላይ ተነስ በጌታ በኢየሱስ ደም ውጣ በጌታ በኢየሱስ ደም ፋዘር ስም ብሩክ ይሁን እናመሰግናለን እናከብራለን ነጻ ሆኖ በኢየሱስ ደም ነጻነትን አውጃለሁ ነጻ ሆኖ በኢየሱስ ደም ለእናንተ ዘጻት ይሁን አሜን ከበሽታ መውጣት ይሁን አሜን ከጭቆና መውጣት ይሁን አሜን ከተደጋጋሚ ውድቀት መውጣት ይሁን አሜን ከተደጋጋሚ ድካም መውጣት ይሁን አሜን በኢየሱስ ደም መውጣት ይሁንላችሁ ተነሱና መውጣታችሁን አውጁ እምነት የግላችሁን አውጁ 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 እንደሚገባችሁ ወጥቻለሁ ብላችሁ አውጁ ከበሽታ ወጥቻለሁ ከደዌ ወጥቻለሁ የሚገባችሁን እንደወጣ ሰው እየተራመዳችሁ እንደወጣ ሰው እየተንቀሳቀሳችሁ እንደወጣ ሰው ከጠላት ከበባ በኢየሱስ ደም እንደወጣ ጠላት በበሽታ የከበበው ባለመሳካት የከበበው አሁን ነጻ ይወጣ ነፍሱ ያመለጠች ፈውስ የተገናኘው ክብር የተገናኘው ደስታ የተገናኘው አውጁ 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 ነጻነታችሁን አውጁ ነጻነታችሁን በደሙ ነጻ ሆኛለሁ በደሙ ተፈውሻለሁ በደሙ ተባርኬአለሁ በደሙ ድል ነስቻለሁ አም ፍሪ ተፈውሻለሁ ነጻ ሆኛለሁ ተባርኬአለሁ ቀንበር ተሰብሯል ከበባ ተበትኗል ወጥቻለሁ ክርስቶስ ነጻ ወጥቶኛል ክርስቶስ ነጻነቴ ነው ክርስቶስ አርነቴ ነው ክርስቶስ ጤንነቴ ነው ክርስቶስ በረከቴ ነው ክርስቶስ ኃይሌ ነው ከክርስቶስ ደም የተነሳ ባለውበት ምድር ባለውበት ከተማ መባረኬን አውጃለሁ ነጻነቴን አውጃለሁ ነጻነቴን አውጃለሁ ሃሌሉያ ስም ብሩክ ይሁን ሃሌሉያ ማን ነው የሚያስፈራኝ ሞት ነው ያለው ነው የሚመጣው ነው ማላቀው ነው የማቀው ነው በክርስቶስ ኢየሱስ ካለ ከእግዚአብሔር ፍቅር በዚህ ደም ከተገለጠ የእግዚአብሔር ፍቅር
አንዳች ነገር ሊለየኝ እንዳይችል ተረድቻለሁ። ሞት አያስፈራኝም፣ ውድቀት አያሰጋኝም። በክርስቶስ ደም ነጻ ወጥቻለሁ። የናንተ ነው ይሄ ወጃ፣ የናንተ አዋጅ ነው ይሄ። ትጋሩኛላችሁ? ሃሌሉያ! የዘመን ውድቀት አያሰጋኝም በሉ እስኪ። የኢኮኖሚ ክራይሲስ አያሰጋኝም፣ ጦርነት አያሰጋኝም፣ ወረርሽኝ አያሰጋኝም፣ በዙሪያዬ ያለ አያሰጋኝም። ደሙ በሉ እስኪ በመቃኔ ላይ ተቀብቷል። ደሙ በጉበኔ ላይ ነው በሉ እስኪ። ክፉ ነገር ወደ እኔ አይቀርብም፣ መቅሰፍት ወደ ቤቴ አይገባም። በቀኝ አስር ሺህ ሊወድቅ ይችላል፣ በአጠገቤ ሺህ ሊወድቅ ይችላል፣ በዓይኖቼ ልመለከት እችላለሁ፣ ወደ እኔ ግን አይቀርብም በሉና ወጆ ንገሩት። ለጠላታችሁ፣ ላስፈራራችሁ፣ ላስደነገጣችሁ፣ አዋጅ ለነገረባችሁ፣ የማይድን በሽታ ይዟል ያላችሁ አውጁለት፣ ንገሮት። ሃሌሉያ! አንድ ነገር ልበልና እንጨርሳለን። ስሙኝ፣ የሆነ በሽታ የሆነ ሰው ይዞት ሞቶ አይታችሁ ሊሆን ይችላል። የሆነ ችግር የሆነ ሰው አጋጥሞት መውጣት አቅቶት it is impossible በሐኪም impossible በሰዎች ችሎታ impossible እንደዛ አይነት ነገር ወደ ህይወታችሁ ሲመጣ ይሄ ነገር ከኔ ጋር ሊኖር ነው ወይም ደግሞ ሊወስደኝ ነው ብላችሁ የጠላትን አዋጅ ሰምታችሁ ይሆናል። because ያ ነገር ኖርማል ስለሆነ ግን ኖርማሉን አብ ኖርማል ያደረገ ኖርማል ያልሆነውን ኖርማል ያደረገ ልዩነት ፈጣሪ መጥቷል። ከክርስቶስ የተነሳ በሉስኬ ባጠገቤ ሺህ ቢወድቅም በሉስኬ በቀኝ 10 ሺህ ቢወድቅም ሲወድቁ ባይኔ ብመለከተም በሉስኬ ወደኔ ግን አይቀርብም በሉ። የማንን ዜና ነው የምታምኑት? ማን የሚናገረው ነው የምታምኑት? ሳይንስ የሚለውን ሰው የሚለውን? ስለዚህ አውጁ ከዛሬ ጀምራችሁ። ስሙ ለዘላለም ይባረክ። ፋዘር እናመሰግናለን፣ ስምህን እንባርካለን በጌታ በኢየሱስ ስም። ሃሌሉያ ሃሌሉያ። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከኔ ጋር በመጸለይ ወደ ህይወታችሁ እንዲገባ አሮጌው ታሪካችሁ እንዲያቆም አዲስ ጅማሬ በህይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ህይወታችሁ ጋብዙት። እግዚአብሔር አምላክ ሆይ ዛሬ ወደ አንተ ስለጠራኸኝ አመሰግናለሁ። እግዚአብሔር ሆይ እኔ ኃጢአተኛ ነኝ፣ ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ፣ ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ ዓለምን ሰይጣንን ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደ ተነሳ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ፣ ይህን እድል ስለ ሰጠኸኝ አመሰግንሃለሁ። አሜን።